ይሄ ያደባባይ ጉዳይ መንፈሳዊ ዓለም ላይ በጣም ትልቅ ትልቅ ኢምፓክት ይፈጥራል። የነጻነት መዘዝ የሚሉትን ነገር መዝሙር አለ መዝሙር ስላለ መዘዝ ያነሳል። ለኢትዮጵያ ይመለከተኛል ይያለ ስለፈተህ አልጮም ለረጅም ዘመን አፋችን ተሸብቦ ነው ዝም ያለ። ያከድ ጉዳዮች ዝርዝር የሚነሱ ነጥቦች ይኖሩ ይሆን ወይስ በቃ ስለ ሀገሪቱ ብቻ ነው ንሳም ገባው? አንድ ሰው ጠንቋይ እንኳን ቢሆን ሰይጣን የሱ ጣላት ብዙ ጊዜ ተናግረህ ሰው መንፈስ ነው አላምን ለሚፈሰው ደም ለሚወጣው ነገር ለሁሉ ነገር ተጠያቂ ነን እንደ ክርስቶስ አካል እንደ ቤተ ክርስቲያን። ስብሰባዎች ላይ በቃላት መወራወር አለ መጎነሳሰል አለ ይሆን ይሁን ነገር አለ ሬሳ ብቻ ነው የማይለወጥ እንጂ ያው የሆነ ሰውማ በመንገዱ ላይ ቀኖቹ አዲስ ነው ሊቀየር ይችላል ያድግ ይችላል። ቤተክርስቲያን በአደባባይ እግሩ ስር መውደቅ አለበት ንሳ መግባት አለበት። ከዚህ በኋላ የመንግስት ኃይል ተነስቶ ወንጌል አማኝ ማህበረሰብን እንደ መጤ እንደ ስደተኛ ወይንም እንደ አንድ ታርጌት ተደርጎ የሚጠቃበት ስርዓት የለ። እኔ ከወንድም ያንድ ወንድም ነኝ ያለኝ ከሱ ጋር ጸብ የለኝም። ምን ይቀረናል? ሁሉም ማቅጣጫ ውጥረት ነው ያለበት። ምን እስክንሆን ነው የምንጠብቀው? እንደ ኢትዮጵያ ህዝብ ነው ማውራ ሁሉ ነገር በአንድ ጊዜ አይሆን እየቆየ ይሆናል በሚለው እንያዝሽ። ለምሳሌ የኛም ቤተ ክርስቲያን በቃ መስቀል አደባባይ እንገናኝ ብዬ አሁን እኔ ወስናል። ጸባችን ከጨለማ ዓለም ገዢ ከክፉ መንፈሳዊ ሰራዊት ከጥንቆላ ከድግምት ከመተት ከተለያዩ መንፈሳዊ ኃይሎች ጋር የመጀመሪያው ስቴፕ በፍጹም ማላም ነው ጉዳይ ነው። ኢየሱስ ከደምነት በኋላ ጥፋት እንዳለ አስተምሯል። ኢየሱስ ፓስተርክ ውሻ ሊሆን ስለሚችል በየተናገረኝ ዘላለም ፓስተሮችን ውሻ አለ ተብሎ አደባባይ ላይ ስሜ በቃ አንድም ጸብ ምክንያታቸው ያ ነው። ሰላም ጤና ስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በሁለት ሰዓት በኢትዮጵያ ሰዓት አቆጣጠር በኤክሌሲያ ሚዲያ ላይ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሐሳባችሁን ምክራችሁን ስላካፈላችሁ እጅግ አድርጌ አመሰግናለሁ። የዛሬውንም ተከታትላችሁ ደግሞ እንደዚሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሐሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ። እንደምታውቁት ከፊታችን መጋቢት 8 በጣም ልዩ የሆነ በዓል በመስቀል አደባባይ እየተዘጋጀ ነው ያለው። እሱን አስመልክቶ የተለያዩ መልእክቶችን ወደናንተ ያመጣን ነው። ለዛሬ ሐሳባቸውን እንዲያካፍሉን የኢትዮጵያ ወንጌል አማኞች አርቲ ክርስቲያናት ካውንስል የሥራ አስፈጻሚ ቦርድ አባል የሆኑትን ሐዋርያው ዘላለም ጌታቸውን እንግዳርጌ ጋብዣላችኋለሁ። ፕሮግራሙንና መሰል ሌሎች ሐሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በድጋሚ እንዴት ነህ? ካውንስሉ ምስረት አከባቢ ያለ ተገናኝተናል። አዎ አርገናል። አራት ዓመት አከባቢና አሁንም የተገናኘ ነው ያው በካውንስሉ ጉዳይ አከባቢ ነውና በግል ግን ብዙ ሐሳቦች ስላሉ መቼ እንደምንገናኝ አላውቅም። እንመጣለን። ከሚዲያ አርፈህ ብቅ ስትል እኛ ሚዲያም ላይ ተገኝተ ነበር። በተለይ በሌላኛው መራግብ አንዳንድ ሐሳቦችን አንስተሃል። ለኪያ ሾው ደግሞ የሚሆኑ ሐሳቦች በቅርብ ቀን ይዘጋጁና ደግሞ መልካም ፍቃድ ሲሆን ያ አይ አሁን ከዚህ ካንዶር ምናም በኋላ ወደ ሚዲያ የመመለስ ግሪን ላይት ያየው ነው ያው በመንፈስ ሲሆን ጥሩ ነው እሱ ካልመጣ ይሆን ትክክል። ስለዚህ አንኔ ቅድሚያው እንደሚሰጠን እንግዲህ ካውኑ ቀብድና ሲዝና ያ ዛሬ ተገናኘ ነው። በተለይ በካውንስሉ በወንጌል አማኞች አብያተ ክርስቲያናት ካውንስል ሰፊ ዝግጅት እየተዘጋጀ ነው። እኛም ሁላችንም አብረን በጉጉት እየጠበቅነው ነው። ትልቅ በዓልም ነው። የነሳም አለው እንደገናም ልጃ ፕሮግራም ነው የተጋጀውና እሱ ላይ ሐሳቦች እናነሳለን። በግልም አንድ ሁለት ጥያቄ ያው ከተገናኘን ጠብ ማረጋችን ጋዜጠኛ ፊት ቀርቦ መቼም አይጠፋም ጥያቄና ምናልባት ግን መነሻል አርግልም ፈልገው ነገር ወንጌል አማኞች ያለፍንባቸው አመታት አሉ። ምናልባት ጥቂት የማይባሉ ጊዜያቶች አረር በኢትዮጵያ ምድር ላይ በተለይ የወንጌል ተግዳሮትን ያለፍን የመጣንባቸው ጊዜያት ነበሩና አሁን ደግሞ የተለያየ እያገኘናቸው ከመጣናቸው ነጻነቶች አንጻር ጥሩ ጥሩ ጊዜዎች ከፊታችን እየመጡ እንዳሉ ይታያል። ከዛም ካከለ አንዱ እንግዲህ አሁን ባልተለመደ መልኩ ሁላችንን ያሳተፈ ፕሮግራም ከፊታችን እየተጋጀ ነውና ምን አይነት ስሜት ይፈጥራል አንተ እንዲህ በአደባባይ ሁላችን ተሰብስበን
ለመዘመር በእግዚአብሔር ፊት ለመጸለይ እድል ማግኘታችን ያው የመጀመሪያው እንግዲህ ታሪካችንን ወደ ኋላ ስናየው በሁለት መልክ ነው ምናየው አንደኛው ሁላችንም ወንጌላ ማኞች እንደ ወንጌላ ማኝ በአገሪቱ ላይ የነበረን መልክ ውጨኛው ማለት ነው ከመቃብሮቻችን እየተቆፈሩ ሬሳ ያወጡበት ቀጥታ የመንግስት ኃይል ቤተክርስቲያንን ያሳደደበት በማህበረሰብ ውስጥ በጣም የተበላሸ ኢሜጅ ተሰጥቶን እንደ ርኩስ ምናምን ተቆጥረን በየመንገዱ ድንጋይ የሚወረወርበት አምልኮ ስፍራዎቻችን የሚፈርሱበት ከከተሞች እንዳንገባ ምንሰደድበት በጣም ብዙ ልንጠቅስ ምንችላቸው ብዙ መከራዎች በውጨኛው ሳይድ አልፈውብናል በውስጥ ደግሞ ወደዚህ ወደ ወንጌሉ ታሪክ ስንመጣ ውስጣችን ደግሞ ከሰማናች ካሉን የዶክትሪን ልዩነቶችና ስፋቶች ከነኛ የተነሳ በመካከላችን ደግሞ ይሄ የአንድነቱ የመፈላለጉ ወንጌል መሰረትን ከያዘ ከዛ የሚቀጥለው ጉዳይ ሁለተኛ ነው ብሎ የማሰቡ ልብ አልነበረን ይሄ ልብ ስላልነበረን ውጭ ብቻ ሳይሆን ውስጥም ልክ እንደዚሁ ግፊያውና ትግሉ ሌላ ታሪካችን ነው በፔንቴኮስታሎች በተነሱበት ጊዜ የነበሩ ሚሽነሪዎች እንዴት ይገፏቸው እንደነበር ከዛ ደግሞ ፔንቴኮስታልና የነበሩት ሚሽነሪዎቹ ባፕቲስቶቹ ሉትራኖቹ አንድ ላይ ሆነው ከዛ ደግሞ የመጣውን ኒው ጀነሬሽን በሌላ መልክ ደግሞ ሲታይ ሲገፋ ሲታገል የነበረበት ዘመን ነበር ስለዚህ ያ ዘመን አሁን ከውስጥም ከውጭም ያለው ነገር ሶልቭ የሆነ የመጣ ይመስላል ለምሳሌ ከውጭ ያለውን መንግስት እንደ አንድ ሃይማኖት እንድንቆጠር ኢትዮጵያ ላይ ካሉ ሃይማኖቶች እኩል እንደ አንድ ሃይማኖት እንድንቆጠር ህገ መንግስታዊ መብታችን እንዲከበር የተደረገበት ሌሎችም ሃይማኖቶች እንደ ሃይማኖት ሪኮግናይዝ እንዲያደርጉን ያስከደበት አንድ ትልቅ ሽፍት አለ ኢትዮጵያ ላይ ከዚህ በኋላ የመንግስት ኃይል ተነስቶ ወንጌል አማኝ ማህበረሰብን እንደ መጤ እንደ ስደተኛ ወይንም እንደ አንድ ታርጌት ተደርጎ የሚጠቃበት ስርዓት የለም ይሄ ሊኖር የማይችለው ፓርላማው የመጨረሻው ህግ አውጪው ክፍል በአዋጅ የወንጌል አማኞችን ካውንስል አጽድቆለታል ስለዚህ በሀገሪቱ ላይ እንደ አንድ ሃይማኖት ሪኮግናይዝ ተደርገናል ማለት ነው በውስጣችን ደግሞ ይሄው ካውንስል የነበሩንን የሩቅ ለሩቅ ግፊያና ልዩነቶች እንደ አስተዋይና ጠቢብ እንደሆኑ መሪዎችና ሐሳቦች ወደ መሰረቱ ወርደን ከመሰረቱ አንድነታችንን በሚያሳይ መልኩ ካውንስሉ መሰረታዊ ነገር አስቀምጦ እነኛን የግፊያ ምክንያቶች ሶልቭ ለማድረግ እየሞከረ ነው። ያንን ብቻ ሳይሆን የመመካከሪያ የተቋቋመበት ያው እንደምታውቀው ከምክረ ሐሳብ ጀምሮ ስለነበርኩኝ አካሄዱን አውቀዋለሁኝና የተቋቋመበት ዋና ዓላማና መሰረታዊ ጉዳይ ደግሞ የመነጋገር ልምድ እንደ ቤተሰብ የመወያየት መገሰጽ ያለበትም ይገሰጽበት መማር ያለበት ሚማርበት መመለስ ያለበት ሚመለስብ መሰረታዊ የሆነ ነገር ነው ያስቀመጠው ስለዚህ ካውንስሉ ለውስጥም ሶሉሽን አምጥቷል ለውጭም መፍትሄ ፈጥሮለታል ስለዚህ የወንጌል አማኙ ማህበረሰብ በጣም በሚገርም አኳን በእነኚህ አራት አመታት ትክክለኛ ኢሜጁን ለመግለጥ የሚያስችል መልክ ላይ እየደረሰ ነው ብያምናለሁ ይሄንን ካየን በኋላ መቼም በታሪካችን የመጀመሪያ የሆነውን የወንጌል አማኞች በክርስቶስ ኢየሱስ የሚያምኑ በዚህ አምብሬላ ስር ሆነው በአደባባይ ወጥተው አንድ ላይ እንዲያመልኩ አንድ ላይ ንስሐ እንዲገቡ አንድ ላይ የእግዚአብሔርን ስም ስለ አገሪቱ
እጃቸውን በእግዚአብሔር ፊል ለማንሳት እድል ስላገኙ እኔ ሰማይ የሆነ ሽፍት የሚያረግ ነገር እንዳለ በመንፈሴ ውስጥ እረዳል። አንድ ራይልንገርክ ከዛሬ 8 ዓመት በፊት እኛ ቤተክርስቲያን ላይ አንድ ራይ ታየ ማለት ነው። ይሄ ራይ ምንድን ነበር የታየው? ከወንድሜ ጋር ከዳንኤል ሐዋርያው ዳንኤል ጋር ማለት ነው በሩቅ በስልክ እንጨጋጨቃለን። ራዩ የሚያይ ሰው ሚነግረኝም ማለት ነው በስልክ እንጨጋጨቃለን በጣም እንከራከራለን። ከዛ ስልኩ ተዘጋና ፊት ለፊት ርቀት ለርቀት ግብግብ ቀረሽ ነገር እንትን እንላለን። ከዛ የተቀራረብን በመጣን ቁጥር ይሄ የጸቡ የጭቅጭቁ አትሞስፌር እየጠፋ ልክ ቆመን ጉዳያችንን ሶልቭ አርገን እንደ ቤተሰብ ስትተያዩ ከላያችሁ ላይ ሰማይ ተከፈተ። ከዛ ትልቅ ብርሃን ሁለታችሁ ላይ ወረደ ብሎ ነገረኝ። ራዩን ያየው ሰው ኛ ቤተክርስቲያን ያለ ሰው ነውና አፖስትል ጋር ጻብናችሁ አለ። ያው እሱ በጊዜው በነበረው ማለት ነው። እኔ ከወንድሜ አንድ ወንድም ነው ያለኝ ከሱ ጋር ጸብ የለኝም። ያኔ ያው እሱ ነው ቤት ውስጥ ነው የሚኖረው ገና ወደ ኢትዮጵያ የመጣ የነበረበት ጊዜ ነው። እና አይ ምንም ጸብ የለንም አልኩት። እኔ ግን አንድ ነገር ገባኝ። ወንድሞች ከሆነን ጋር ሚገርም ስቴጁን ኤው ሩቅ ለሩቅ ሆነ መነጋገር አለው። አዎ ጭቅጭቅ አለው። ከዛ ስትቀራረብ ደግሞ ኩስትርትር መወራጨቱ አለ። ከዛ ደግሞ ተቀራርበስተ ያ የጥላቻ መንፈስ ተወግዶ ወንድምነቱ ሲጎላ ሰማይ ተከፈተ። እና እኔ አሁን ይሄን ራይ ስለሰማው ኤክስፔክት ማረገው ነገር አለ ማለት ነው። ምን ኤክስፔክት አረጋለስ ትለኝ ሰማይ በላያችን ይከፈታል። ምክንያቱም አሁን እንደ በፊቱ የጠላትነት መንፈስ በየስብሰባዎቹ ላይ አላይም። በፊት ካውንስል ሁሉ ተቋቁሞ ስብሰባዎች ላይ በቃላት መወራወር አለ፣ መጎነሳሰል አለ፣ የሆነውን ነገር አለ። አሁን ግን በተለይ ህብረቱ እና አራቱ ቤተመቱ ከተመለሱ በኋላ አሁን ምናየው ነገር ምንድነው? መጣባበቅ ቢኖረው ግን የሐሳብ ፍሰት አለ። ለክርስቶስ የመቅናት ነገር ታለ። እንዲህ بنናረገው የሚል የሚሻል ፍላጎት ታለ። እና ይሄ የወንድማማች መንፈስ በዚ ወደ አደባባይ በሚያወጣን በር ከተከፈተ ሰማይ ይከፈታል። በጣም እርግጠኛ ሆኜ ኤክስፔክት ያረኩን ያለውትና እግዚአብሔር በአንድ ልብ ሆነው አይደለም ይለው በአንድ ሐሳብ ሆነው በፊቱ ሲጸልዩ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ ይላል። አካላዊ ነገር አታይም። ነገር ግን የኢትዮጵያ የክርስቶስ ኢየሱስ አካል የወንጌል አማኝ ማህበረሰብ በመንፈስ ቅዱስ መነካትና አቅጣጫ መለወጥ እንግዳ ነገር እንደሚጀምር አምናለሁ። ምክንያቱም አንዱን አሟልተናል። በአንድ ልብ ቢሆኑ በአንድ ጽፍራ ቢመጡ ማለት ይሄ የግለኝነቱ ነገር አሁን የተመታ በአደባባይ ንስሐ ስንገባ ለአካሉ ለአገር የምትገባ ከሆነ ክርስቶስ ሌላ የሚጠብቀው ነገር የለም እኮ አንድነታችንን ነው የሚጠብቀው። አንድነን ማለት በዩኒፎርም ነን ማለት አይደለም። እዛ ካውንስሉስ ምን ነው ነገር ህዝቡ ምን እንዲያውቅ ማለት ነው። በመሰረታዊ ነገር ላይ የተስማማንባቸው ነገሮች ወንጌል አንድ ያረጋናል የሚል እምነት አለ። ክርስቶስ አንድ አርጎናል የሚል እዛ ላይ ቆመን የእግዚአብሔር መገለጥ እንጠብቃለን እና አምነን ወደ አደባባይ እንወጣለን ይያምናለሁ። ብሶ አሁን ይሄን ማስተዋቂያ ከሰማ ጀምሮ በተለይ እናንተ ጋዜጣዊ መግለጫ ከተሰጠ ጀምሮ ብሶ በጉጉት የሚጠብቀው አይነት መርሃ ግብር ሆኗል። ከዚህ ቀደም በካውንስሉ ደረጃ የተዘጋጀ ስቴዲየም ላይ ተደርጓል። አሁን ስቴዲየም የሚችልን አይነት ቁጥር አይደለም አዲስ አበባ ዙሪያ ላይ ያለው ስብስብ። ስለዚህ አሁን ደግሞ በጣም ቁጥራችን ስለጨመረ እንዲህ አይነት ሰፊ ነገር ያስፈልጋል። እና በአንድ ልብ ደግሞ ስንሆን ሊፈጠር የሚችለውን የእግዚአብሔር ነገር ስትነግረኝ ልቤን አሞቀልኝ። ግን በዚሁ ጋር አየ ጀልባነሳልህ ደስ የሚል ጥያቄ አለ።
أدبا بياوي بقالوش تكماتشو كوانجيلان زار مدنو اندي بغارا مستبسب مياسفل لغن كهول مكتا جاهو بلن متن بغارا يمهون تكم بنا نسابيين من عالم مسالة بغولت سرعات نو من نورو عندن يو بمنفس عالم لاي يالو سرعات عال منفس عوي عالم هول جيزي يميت أيك ديمان دال أسكداج نجار مالتنا هول التنيا رقمو بمتنور بات عقرنا بلانيت لاي كسولي جوش جار كليلوش منتوش كليلوش مهابر السب جار عند مهابر السب مننور بات سرعات عال سلازي مجمري ومنفس هايو مبارت النمالكاتو هي منفس هايو مبارت لاي عند لاي هنا ودا عدباباي موت عط مالت عندنيا እግዚአብሔር አምላክ አንድ መንፈስ ሰጥቶን ነገር ግን በተለያየ ቦታና ጊዜ ላይ የምናደርጋቸው መንፈሳዊ ስርዓቶች የተለያየ አይምሮአዊ ዝግጅትና አካሄድ አለው ነገር ግን በአንድ ሐሳብ ላይ ሆነን ያንኑ አንዱን መንፈስ የምናገኝበት አደባባይ ላይ سنሰበሰብ ከፍተኛ የመንፈሳዊ ዓለም መለቀቅ ወይንም ኃይል ይፈጥራል ይሄ በእዝራ ታለ በነነህሚያ ታለ የታድሶ ስርዓት ህዝቡ ወጥቶ ክረምት ነበር ይላል ዶብ ዝናብ ይጣለ አይንቀሳቀሱም ነበር ይላል ቀኑ ሙሉ እዝራ ቆሞ ሲያነብ ሲናገር ህዝቡ ማል ደሞ የሚያስረዱ እየተሯሯጡ ያንኑ ነገር ያስረዷቸው ነበር ይላል በአንድ ሐሳብ ላይ ህዝቡ እጅ ከመደሰቱ የተነሳ ያለቅሱ ነበር ይላል ይዘምሩ ነበር ይላል ይሄ ያደባባይ ጉዳይ መንፈሳዊ ዓለም ላይ በጣም ትልቅ ኢምፓክት ይፈጥራል ጌታ ኢየሱስ በአገልግሎቱ ወደ አደባባይ መውጣትን ملكوتاوي تزازار غور مين ناگارو مكنياتهم بغوادا يسماتشوتهم بعد باباي تناگارو تيلا بعد باباي وطوبت يلا عد باباي مالتكو بليلا عمارينيا يناگارو يغجينت وينم يسيمبوليك يمجلجا صفرا مالت مسكال عد باباي يعديس آوا كتما وينم يفيدرالو مجلجا صفرا نو يمت ملكتو የትኛውም ከተማ መስጊድ የሆነ አደባባይ አለ ህዝብ የሚሰበሰብበት ከተማ ሰብሰብ ፐብሊኩ ዊን አርጎ የሚመጣበት ስፍራ ማለት ነው በሌላ አማርኛ ምን ማለት ነው ምን ይላል ጻድቃን ሲከብሩ ወይንም ሲነግሱ ህዝብ ወደ አደባባይ ይወጣል ይላል ወደ አደባባይ ይወጣል ማለት የጽድቅን ድምጽ በአደባባይ መንገሷን መክበሯን ከፍ ማለቷን የሚያሳይ መለኮታዊ ምልክት አለው ማለት ነው ስለዚህ ወደ አደባባይ መውጣተኛ መንፈሳዊ ኃይል ለመግለጥ right place ነው ብለን ነው እናምነው ለምን እንደ አገር سنናስብ እንደ አገር سنቆጠር በመንፈስ ዓለምም እንደ አገር ንሳ መንገባው በመንፈስ ዓለም እንደ አገር የምንቃወመው መንፈስ መቼም ከስጋና ከደም ጋር ጸብ ያለው የለም ጸባችን ከጨለማ ዓለም ገዢ ከክፉ መንፈሳዊ ሰራዊት ከጥንቆላ ከድግምት ከመተት ከተለያዩ መንፈሳዊ ኃይሎች ጋር ነው እነሱ ደግሞ ያገሩን የከተማውን አደባባይ ነው የሚይዙት ለምሳሌ አንዳንድ አደባባዮች ልንገርክ ሚዲያ አደባባይ ነው እንደዚያውን እንደምንሰበሰበት ስፍራ አደባባይ ነው ከፍተኛ የመንግስት ስልጣንና መመሪያ የሚሰጥበት ስፍራ ቤተ መንግስቱ ቢሆን ወይንም ፓርላማው አደባባይ ነው የኢትዮጵያ አደባባዮች ማለት ነው እነኛ አደባባዮች በክፉ ነገር ከተያዙ አደባባዩን ለቅዱስ መንፈስ ማስገዛት አለበት ያንን ለቅዱስ መንፈስ የምታስገዛው በመንፈሳዊ ዓለም ላይ በሚሆን መገለጥና ኃይል ነው ማለት ነው ስለዚህ ምን ይገባናል ማለት ነው ኢትዮጵያ በክርስቶስ ኢየሱስ ስም
የተጠራችበትን የህይወት ክብር በመንፈስ ዓለም ያንንም ፖዚሽን መንፈስ ቅዱስ በእግዚአብሔር ልጅ በኢየሱስ ስም የመጣው መንፈስ ቅዱስ በመድሪቱ ላይ የብርሃንን ነጸብራቅና ጮራ እንዲያወጣ ቤተክርስቲያን በአደባባይ እግሩ ስር መውደቅ አለባት። ንስሐ መግባት አለባት። ይቅርታ መጠየቅ አለባት። ስለ ኢትዮጵያ ማለት ነው። ካለዛ መንፈስን መቀየር አትችልም። ይሄ አሁን የመጣንበትን ዘመን አስብ። ከደርግ ከኋላኛው ዘመን ጀምሮ ማለት ነው በአደባባይ ሰዎች ሲረሸኑ ነበር። በአደባባይ የተለያዩ ክፋቶች ሲደረጉ ነበር። መንፈስ ቅዱስን የሚያሳዝኑ ጉዳዮች ከአደባባዩ እየወጡ ሲቀጥሉ ነበር። ምድሪቱ የደም ምድር ሆናለች። ምድሪቱ የሚዲያው የአውሬ ሚዲያ ሆኗል። በጣም በረከሰ ከኮሚኒስት ከክህደት ጀምሮ በተለያየ ዘመንና መንግስታት ላይ ሚዲያዎቹ እግዚአብሔርን ሊያስቆጣ የሚችሉ ነገሮችን አድርገዋል። የተለያዩ አደባባዮች የተለያዩ ርኩሰቶች በአደባባይ ላይ ሲፈጸሙ አይተናል። እነኚህ ሁሉ የክርስቶስ አካል ነኝ የመንፈስ ቅዱስ በእኔ ውስጥ ነው የሚያድር ምትል ቤተክርስቲያን አደባባይ ላይ ወጣ ለዚህ ሁሉ ይቅርታ መጠየቅ አለባት። ሚዲያዎቹ በዚህ ድምጽ ይቅርታውን ማወጅ አለባቸው። አየህ ነገሩ በመንፈስ እያየለ ሲመጣ ህዝቡ ባለበት ስፍራ የትኛውን ቦታ ላይ ከእግዚአብሔር ብርሃናዊ ቅዱስ መንፈስ ጋር ለመስማማት ልቡን መመለስ አለበት ማለት ነው። ያን ጊዜ ነው በእርግጥ የኢትዮጵያ አደባባይ የእግዚአብሔር ነው ብለን የምናውጨው ማለት ነው። እኔ በሃይማኖት አላምንም። በሃይማኖት አላምንም ማለት ወንጌል አማኝ ነኝ የወንጌል አማኝ ማህበረሰብ ውስጥ ነው ተወልጄ ያደግኩት። ሌላ የሃይማኖት ካታጎሪ አላውቅም። ግን ባወቅኩት መንፈሳዊ መረዳትና ዕውቀት መንፈስ ዓለም ላይ የክርስቶስ መንፈስ የሚባል አለ። የሰይጣን ወይንም የጨለማ መንግስት መንፈስ የሚባል አለ። ከሁለቱ መንፈሶች ውጪ መንፈስ ዓለም ላይ በካታጎሪ ደረጃ የተከፈለ ነገር የለም። አየህ ምን ማለት ነው? ብርሃን አለ ወይ ጨለማ አለ። በጨለማው ዓለም ውስጥ አለቆይ ስልጣናት የጨለ ከፉ መንፈሳውያን ሰራዊት ምናም ብለን ይሄ የመንደሩን አዳልሞቲ ጠቋር ምናም ይያል ምን ጠራቸው ክፉ የጨለማ አሰራሮች አሉ። በአንድ ሳይድ ስትመጣ ደግሞ መንፈስ ቅዱስ በክርስቶስ ኢየሱስ ስም ከሰማይ የወረደ ሐዋርያት ላይ ያደረ መንፈስ ቅዱስ አለ። ይሄ መንፈስ ቅዱስ ያላቸው ሰዎች ወይንም ይሄንን እምነት የሚያራምዱ ሰዎች እኛ ክርስቲያን ብለን መንጠራቸው ድርጅታቸው ሌላ ሊሆን ይችላል። እንደኛ ወንጌላማይ ላይሆኑ ይችላሉ። በየስፍራው አሉ። ድንገት እኮ ወንጌላማኝ ናቸው ተብለው በእኛ አምብሬላ በካውንስሉ ስር ላይሆኑ ይችላሉ። ግን የጥንት ሃይማኖት ሆነው የሐዋርያት መሰረት ይዘው እንደ ካቶሊክ እንደ ኦርቶዶክስ ክርስትናን የሚይዝ የተጠበቀ መሰረቱን ጠብቆ ሄደ። መሃል ላይ የመጣውን የታሪክ ፍልሰት እሱን ሌላ ቦታ ሌላ ጊዜ ይዘነው ማለት ነው። መንፈስ ቅዱስን በኢየሱስ ክርስቶስም የተቀበለ ወገን ሁሉ በመንፈሳዊ ስፍራ አንዱን መንፈስ ነው የጠጣው። እኔ ምን ገባይ መሰለ በእውቀት እኔ እናንተ መለያየት እንችላለን። ለምን የኔ ነፍስ አለ ተደረስንበት ደረጃ ስለ አው ከኔ መረዳት ከነፍሴ ከአይምሮዬ ሚጀምር ነገር ስላለ እኔ ተቀብዬ እውቀቴ እንዲሆኑ ይሄ ልክ ነው ይሄ ልክ አይደለም ልል ይችላል። በመንፈስ ግን መለያየት አንችልም። ለምን እንደሆነ ታውቃለህ? አንድ አካል እንድንሆን አንዱን መንፈስ ጠጥተናል። በአንድ መንፈስ ተጠምቀናል። የጠጣነው መንፈስ ቅዱስ የሚባለውን አንዱን ነው እንጂ በእኔ መረዳት ልክ አይደለም መንፈስ ቅዱስ መጠጣው። ያንን መንፈስ ነው የጠጣነው። ሰባቱም አብያተ ክርስቲያናት ራእይ መጽሐፍ ላይ ኢየሱስ ክርስቶስ በተለያየ ደረጃ ያስቀምጣቸዋል።
نسها مقبات يالبت مقس يالبت مهالا تشو إلزابيل يالبت يتلي عيو يبيت كريستيان كاتاقوريو تشيك أمتقنا لهولو مقنا عندنا قرب الواجوال منفس لابيات كريستيان يميلو جورو يالو يسمع لهولو من تسطوال المالتون منفس تسطوال يمنفس قداي يايمانو قداي للا يمنفس قداي يسوتش يوكات قداي للا يمنفس قداي يا بوليتيكا يا بير يمنع من أقوام قداي للا يمنفس قداي سماوي قداي نو سلازي بيتا كريستيان أهون يالكوهن باندنت وداد دبابي موتاتوا إيهنن كدوس منفس بمدراتش اللاي اندي هون برتون عالج برنو الدبابي بايزاوي ببليكي دانسة تايو بروش ناچو الدبابي تبلو ميت أروت بروش مالت دقمو كأند سفرا توري توري ودليلا توري توري مقبيانا موچانو سلطان نو بلويت أراوات سلطان نو بر ميلهن أون بيتا كريستيان سلطان اللات مني مهون أند بروشوانا زقتو كفو إيه جفر يالبتن يمنافست السرار بروان كفتا وطا بسلطان يمكاوم مبتالات هلتن يادقمو بروان كفتا بزي مدلاي يكزيابيرن كعب يميوت آون كدوس منفس بمدريتو لا يماس قبات مبتالات سلزي بيتا كريستيان وداد دبابي موتاتوا قديتانو اقراوي بوهنو قديس اقراوي بوهنو قدي بزي اگر لاي بالمبت مهونهن انتم زيغا مهونهن قديتام اندالب مبت اندالب هلو قديتام اندالب اندمي ملكت اندمي تا كريستيان زم بلنا انيت اتالو زم بمالتاج بيتا كريستيان ايهيدن يالن بتن نگر بعد باباي مقاومم منفساويون سرات مادرقم مدقفم بمن الملك ياللباتن يارغة چارل لرجم زمن عفاتشن تشببون وزم يالنو سلفته عالجون سلات صدق عالجون سلون دماماش موارد عالجون سلسلام عالجون عالجون مالت بي مدركو چاچنا ناقر مالت عدل عالجون مالت بي قواداتشن عنالكس مالت عيدل سلي توبي أنالك سالة نقر جنب بيتا كريستيان عند بيتا كريستيان بعد باباي وطا انيني انت تأياكي على لج سلام بلالج اوهج اقزيابير خوي مدراتشن ناس بلالج اوهج سلزي اوهم بعد باباي موت آتوا تأياكي مبالبيت مهونوان ياساي سلزي وداد باباي موت آت بأي توبيا مدر لاي እግዚአብሔር እስካስቀመጠ አድራስ ቤተክርስቲያንን ለሚሆነው ነገር ሁሉ ተጠያቂናት አላፊነት አለባት አሁን ዝም ብዬ አላይም በመንፈስ እመለሳለሁ በምልጃ እጮሃለሁ በምስጋና ዘምታለሁ ብላ ነው ወጣችው በተለይ በምስጋናው በኩል ዘማሪ አዜብን አይቻለው ዘማሪ አቤኔዘር ዲደሙ ከአዲስ አበባ ውስጥ በጣም ምን ወዳቸው የተለያዩ የኤምኬሲ ኳይሮች የሙሎጌል ኳይሮች የድሮ የቀደሙ በጣም 50 አመት ያክል አብረውን በአገልግሎት ውስጥ ያሉ እነሱን ሁሉ አይቻለሁ እና ደስ የሚል ያምልኮ ጊዜ እንደሚኖርን ተስፋ አደርጋለሁ ቦሮብኛም እና ጳውሎስ ተገኘንም ያየው ይመስለኛል የዝግጅታችሁን እንትን ስመለከተው ጥያቄ ላነሳለ ይፈልኩት ምናልባት ይሄ ነገር አደባባይ ላይ ለሐላፊነትም ሚለውንም ነገር ስለነሳ በቀጣይ ወደ ሌሎች ክልሎች የመዛበት ነገር አለ ወይ ይሄ የዛሬ ብቻ ነው ወይስ የቀጣይ አመታትም እንደዚህ ሐሳብ አላችሁ ተወያይታችሁ ከሆነ ሐሳባችሁን ለማረጋገጥ አው ምንድነው እንግዲህ አንድ ነገር ተጀምሯል ይሄ በአንድ ልብ በአንድ መንፈስ ሆነን ስለሀገራችን ለመጸለይ ለመማለድ ايه دوكتريناتشن جيجيجاتشن نغراتشن ودو حالا تلن بادباباي لمي فتسو دم لمي وطعو نغر لخلو نغر تتأياك إنن اندى كريستوس عقال اندى بيتا كريستيان ليلوش بيتا منسو چين اللي عدرغو تشيلو يهون يتلي عي ملكتا
በሃይማኖት ተቋማት በኩል ሊደረግ ይችላል እኛ ግን በመንፈስ ቅዱስ በሚሆን መገለጥና መንፈሳዊ ውጊያ እናምናለን አየ እኛ መንፈሳዊ ውጊያ እናምናለን መጋደላችን ከደምና ከስጋ ጋር አይደለም ስንል ከሰው ልጆች ስርዓት የወጣ ሌላ ኢነሚ አለ ብለናምናለን እናምናለን ይሄንን ሁሉ ሜስ የሚፈጠር በወንድማማች መካከል ጸብ የሚዘራ ሰዎችን እርስ በርስ የሚያጋድል የሚያጋጭ ትልቅ ፕሮብሌም የሚፈጠር መንፈስ አለ ብለናምናለን ስለዚህ እሱን ለመጋፈጥ ነው የምንወጣው እጃችንን አጣምረን ነገር ከዚህ ወደሚብስ ነገር እንዲሄድ አንጠብቅም ምንም የቀረን ነገር እኮ የለም አሁን ስታዩ ኢኮኖሚው በብዙ አቅጣጫ ሰሜኑ ደቡቡ ምስራቁ ምራቡ መተለው አይደል ምን ይቀረናል ሁሉም አቅጣጫ ውጥረት ነው ያለብን ምን እስክንሆን ነው የምንጠብቀው እንደ ኢትዮጵያ ህዝብ ነው ማወራክ እንደ ወንጌል አማኝ ነው ማወራክ እንደ ኢትዮጵያ ውስጥ ሁሉ ጽንፍ ያስይዙሃል ወገንተኛ ያደርጉሃል እንደሱ አይደለም እኔ ማወራክ መንፈስ እንደሚያይሰው ሰይጣን ከዚህ በላይ ወደ ምን እንዲወስደን ነው ኤክስፔክት ምናረጋው ብለህ እንድትገምት ያረጋልና ቸርች ፓርቷን ሳትጫወት አንድ ክርስቲያን አሁን ይሄን እያየን ያለ አንድ ክርስቲያን እዛ ፕሮግራም ላይ መምጣትና ለመምጣቱ የአይማኖ ጉዳዩ አይደለም የእንትን ጉዳዩ አይደለም ይሄ የፖለቲካ አጀንዳ ጉዳዩ አይደለም የብሔር ጉዳዩ አይደለም ይሄ ጉዳይ ከሰይጣን ጋር ምድሪቱ ላይ ባለው ነገር ላይ በመንፈስ ቅዱስ ኃይል ከሰይጣን ጋር ልትሟገት ተወጣለህ ወይስ አትወጣም እጅን አጣምረህ ትቀመጣለህ ወይንስ አምላካችን ጣልቃ ይገባል ብለ በፊቱ ትደፋል በፊቱ ንሳ ትገባል አየ ይሄ ነው ጥያቄው ይሄ ላንድ ክርስቲያን ይሄ ነው ጥያቄው እና መንፈሳዊ ነገር ሲጀምረው እንደ ምንጭ ነው አየ አሁን ጀመረ ነው መንፈስ ነው ከጀመረም በኋላ በየቶሪቶሪው መቀጠል አለበት ለምን ቤተክርስቲያን አንዴ ደፍራ ወደ አደባባይ ከወጣች ይሄንን መንፈሳዊ ውጊያዋን በክልሎችም ይሁን በከተሞች ይሁን በየትኛውም ስፍራ ይሄ መለኮታዊ ስርዓትን እየፈጸመች መቀጠል እንዳለባት እኔ አምናለሁ ሁለተኛ ደግሞ ወደ አደባባይ መውጣትን በመለኮት ስርዓት አምነን ከተቀበልን ወደ ምን መድረስ አለብን ማለት ነው ይሄንን ነገር በመደጋገም ነው የሚሆነው እንጂ ምን ታል ኤልሳ ያንን ንጉስ እዩን ነው መታ መሬቱን መታ ብሎት መሬቱን ሲመታ ሶስቴ መጥቶ አቆመ ይላል አምስት ስድስት ጊዜ መተ ቢሆን ፈጽመህ ባጠፋቸው ይላል አይ አንዳንድ ነገር አንዴ ብቻ አርገ መታቆም ደጋግመ በማድረግ ውስጥ ነው ይመጣ አው አደባባዩ ብቻ ሳይሆን አሁን ይሄንኑ የጸሎት የውጊያ ፕሮግራም ለ40 ቀን ጾም ጸሎት በየቤተክርስቲያኑ የኢትዮጵያ ወንጌላማይ ቤተክርስቲያን ሁሉ ከጥግ ጥግ ይቀጥል ብለን መንፈሳዊውን ጦርነት ብናወጭ ምን ሊፈጠር ይችላል እኔ ስለመንፈስ ነው ማውራት ምን ሊገለጥ ይችላል ቀድም ያለውን የተከፈተ ሰማይ የሰማይ ብርሃን የሚወርድበትን መለኮታዊ ተሰስር ያመጣል ብዬ አምናለሁ በተለይ ይሄ መንፈሳዊና ለይታ ያሳየኝ ነገር ለኔ ተመችቶኛል ተመልካቾች እንዴት እንደሚረዱ ባላቀም ምክንያቱም እኔም ራሴ ማምነው የዚህ ሀገራችን ነገሮች ሁሉ ከመንፈስ ጋር የተገናኙ ናቸው ብዬ አምናለሁ በገለይና ከጨለማ አሰራር የተነሳ ብዙ ነገሮች አገራችን ላይ የሆኑ ነው እኛ ክርስቲያኖች ነቅተን አንተ ቀደም እንደነገርከን ብንሰራ ብዙ ነገር ማስቆም እንችላለን ብዬ ስለማምን እስቲ ግን ወደ ምራሃ ግብሩ ጠጋ ልበልና አንድ መሰረታዊ ጥያቄ ላንሳለ የምስጋናው ፕሮግራም ያው ሁሌ ምራሃ ግብራችን ላይ ምስጋና ማይቀር ነገር ነው ደስ የሚልምና እኛ ወንጌላማኞችም እናደርገው ነገር ነው ምልጃ ለሀገራችን በርግጥ በተለያየ ጊዜ እንማልዳለን እንጸልያለን በአጥቢያ ደረጃ ወይ በቤተ እምነት ደረጃ ያሁኑ ግን ለየት የሚለው በሰፊው ሁላችን በአደባባይ ሁሉ ያያየን እሳንገባለን እንማልድበት ነው ማለት ነው እኔ ግን ጥያቄ እነሳው ጋር ነው አንዳንድ ሰዎች ሚዲያ ላይ የሚያነሱት ሐሳብ ስላለ
نسها من ملس نو تكبر أي قديف اللقال يميلونا قروش ينسها له عند هاجر له هنا ونجر نسها لنقبان شلالة لفسسه بدل دم ليون شلالة لا يجينا جر كذا بشجر جن بيت كريستيان راسه نوكلاله ملاط فاتشونا جر نسالة قبا تشلالة شيء مسلين يا جن كذا بشجر جن تكبر أي نقروشيم يمي فلقنا قرنو مين نجر ينسها منالبات النانتن دماري يوسن وشوشو قديوشين وريهون يتمكّر أشواشوا جندوا تشينوري هون. إهنن ساس النازجاج، إهنن بدلنا الوي كرتان تيكالن وين ناقومالن يميل. سكون كرتانورو كنانتبا مرار بنبرا باتشو خلا فينا الدرجة يمين نسو قديوش تشينوري هون. يا كيد قديوش زرزر يمين نسو نتو تشينوري هون. وايس بقال سلاح غري تو بتشانو نساه من جباو من البات قدوش قالو يا انغدي نسا كبيت يجمرا بيت سب جاي درسال اندا ما هبرس كذا بحالا دغمو اندا هاجر اندا هاغورم ايالك لا تقلال العالم لا سو لجوج كله صقا نورواچو ميصليو اباتوچ قالو بذلك نسو ارغاو سايون تنبيت دانيال تنبيت نهمي عمزعف تلعي زمن لاي بتلعي جيتاتشن يسوس كرسطوس يما بيجت سراون سيسارا يما يدرقو تناوكو مننا بلو سلن سوسو مسك اللاي ونو سيمالد سيجوه تاهل سلزي يقد نسها مالد عند بارتي هونون يمنجد مكأير ميلون بيتشا يزن عنيد نزيب يلنجرك نصها سنجبا بولت ملك سنجبا عندنا بمن نازز سنجبا من نازز كو كونفيشن من ناقر يفعل من ناقر يفعل أنصتو عندي هونو على عندي هونو لما سالي عباتو جاتشن بيتا كريستيان باي مانو توس تملكت لنفس عبات هيدا የምትናገረው ትናዘዛል ትናዘዛል ሲባል እኮ ጌታ ወይ እንዲያርግ ያለው ብለ በእኛ ደግሞ ተንበርክከ በእግዚአብሔር ፊት አጥያትም የሚናዘዛት አይደለም ይለው አው ከዛ በኋላ ነው ሚተዋት ሚለ እየተናዘዘን ይመስለኛል አሁን ለነናዘዘም ነው አደባባይ የምንወጣው በዚህ ውስጥ ቀደም የጠየከው የተቀመጡ ፍሬሞች አሉ ወይ ኬዞቻችንን የሚያሳዩ አው ያዘጋጅ ያለ የቴዎሎጂ ግሩፕ አለ አገሪቱ ላይ የተከሰተው ነገር ምንድነው ንሳም ያስፈልገው ሚል ሪል መንፈሳዊ ሴንስ እንዲሰጠው ያጠኑ ያሉ ነገሩን አገራዊ መመለስ እንዲሆን ለማድረግ እየተዘጋጁ ያሉ አሉ። እነኛ ግሩፖች የሚያዘጋጁት ከእግዚአብሔር ቃል አንጻር ከኛ ታሪክ ከታሪካችን አንጻር ከቤተ ክርስቲያን አንጻር እንደ ማህበረሰብና እንደ ህዝብ ደግሞ በተለያየ አሁን የብሔርተኝነት የምናምኑ ጉዳይ ያለበትን እነኚህን ነገሮች ሁሉ አንጻር ከሰባዊነት አንጻር እኔ አሁን ሰው አልገደልኩም ግን አይ ፊል ኢት ያንዳንዱ የሚፈሰው ደም ንጹህ ደም የጻናት ደም የሴቶች ደም ጉዳዩን አላማ አርጎ የሚዋጋ ሰው አላማው ነው ትላል ግን ምንም ውስጥ የሌለ ሰው መንገድ ከዚህ ከተማዛ ከተማ ሲሄድ የሚገጥሙት አደጋዎች ችግሮች ያሉትን ነገሮች ቤተክርስቲያን እኛነን የበደልን ማለት መቻል አለባት ለምን ቀደም ስናወራ አንተም ያልከው የመንፈስን ጉዳይ እናምናለን ብለናል አረ እኛ በመንፈስ ዓለም ይሄንን የክፉ የመናፍስት አሰራር የሰው ሁሉ ጠላት የጽድቅ ሁሉ ጠላት የሰው ሁሉ ጠላት ነው ባይዘው አንድ ሰው ጠንቋይ እንኳን ቢሆን ሰይጣን የሱ ጠላት ነው እንጂ የሱ ወዳጅ አይደለም መንፈሱን እኔ ያገለግለዋለሁ የኛ ኢማኖን መትለው አይደለም ሰይጣን የሰው ሁሉ ጠላት ነው ይሄንን ሰው ሁሉ ሊያውቅ ይገባል ይሄንን የሰው ሁሉ ጠላት የሆነው ሰይጣን ተቃውማ ቶሪቶሪዋን አስጠብቃ በብርሃን ወንጌል ሰዎችን ለእውነተኛ ጽድቅና ለእውነተኛ ፍትህ ወንድም ለወንድሙ ለሚራራበት ልብ አዘጋጅታ ቢሆን ኖሮ
ይሄ ክስተት አይሆንም ነበር ስለዚህ ቤተክርስቲያን በዚህ ልክ መጸጸት አለባት ማለት ነው ብሌሙን መውሰድ አለባት ጌታ ይሄን ነው ያረጋው ወንድሞች የነቀፉበት ነቀፋ በላይ ወደቀ አይደል ያለው ሮሜ 15 ላይ ወንድሞች በሚነቀፉበት ነቀፋ አንተ ላይ መውደቅ መቻል አለበት አንተ ንስሐ ስገባ አንተ በደለኛ ስለሆንክ አይደለም ግን በታሪክ ውስጥ እዚህ ደረጃ እንድንደርስ ያደረገ ያ የበደል መንገድ እግዚአብሔርን ስለሻሸው ክፉን እድል ስለሰጠው ኃላፊነት የነበረባት ቤተክርስቲያን እጇን አጣምራ ስለተቀመጠች ንስሐ መግባት አለበት ስለዚህ በየደረጃው ንስሐ ይገባል ከዛ በኋላስ መቼም ያንድ እናት ታሪክ ልንገር እኚህ እናት ልጃቸው እኛ ቤተክርስቲያን ታመልካለች እሳቸው የኦርቶዶክስ ቤተ እምነት ተከታይ ናቸው እና ወደ ኢየሩሳሌም ሊሄዱ ሲሉ ጠሩኝና ዘላለም ጸልይልኝ ኢየሩሳሌም ሊሄድ ነው አሉ ያምናሉ በኔ ማመጣው መልእክት ምናምን በህይወታቸው ላይ ብዙ ነገር ሆኗል እና ጸልይልኝ ሲሉ ስጸልይ እግራቸውን ሲታጠቡ ሚገርም ማለት ነው እኔ አሁን በሃይማኖት አላምን መል ብዙ ልምድ ስላለ ለቀጣይ ይዟል እሺ ጸልይ አሁን በሃይማኖት ሲጣሉሉ ያስቀኛል ማለት ነው ሰው በተለይ በጣም በጣም እኮ ትንሽ ነን እግዚአብሔር ይርዳን ማለት ሌላ ጊዜ ስመጣ አወራለሁ እንጂ ያኝና እግራቸውን ሲታጠቡአየውና ማዘር እግዚአብሔር አልኳቸው ያነጻውታል ሄደው ዛ የጌታን ነገር ሲያዩ የእግዚአብሔርን ጌታን በመደል ላይ በጎልጎታን መቃብሩን ምን ሁሉን ሲያዩ ማለት ነው ልባቸው ተለወጠ ሲመጡ በቃ ለነገር አልችልም ስለ ጌታ ያላቸው ፍቅር ሲጸልዩ ሁሉን ነገር አደረጉ ማለት በሃይማኖታቸው ወደኛ መተው አይደለም በሃይማኖታቸው ካንድ ከሁለት አመት በኋላ አንደኛው ልጃቸው አናደረቻቸው እና ጠሩኝና ዘላለም ይሄው እቺ ልጅ ደና የነጻሁትን ልታረክሰኝ ነው አየ ሰው ንስሐ ከገባ በኋላ ክፉ ለማድረግ የትናንቱን መንገድ ለመድገም አይደፍርም እና በአደባባይ ኮንፌሽኑን አንጥለው ቤተክርስቲያን በአደባባይ ንስሐ መግባቷ ነገ ከመትሄድበት የክፋት መንገድ መሪዎቻችን ከመሄዱበት የክፋት መንገድ ለመመለስ እድል ይሰጣል ለምን ንስሐ ገብተዋልና ንስሐ ስለገቡ ክፉን መድገም አይፈልጉም ሲናዘዙ ቆጥቻለሁ ያሉ ነው ስለዚህ ያደባባዩ ሙዛዜም መልካም ነው ጅማሬ ስለሆነ ንግባበት ከኑዛዜ ስለሆነ የሚጀመረው ከባ ከኑዛዜ ነው የሚጀመረው ከዛ ነገ ከነጎዳ ነው ነገር እየመጣ ይመጣል አው ነገ ከነጎዳ ነው ስራዬን ኑሮዬን ቀየርኩ ማለት ነው ወደ ደጆቹ በመገዛት ወደ አደባባዮቹም በመስጋና ግቡ አመስግኑ ስሙንም ባርኩ መዝሙር 100 ቁጥር 4 በአይነቱ የመጀመሪያ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የተዘጋጀ የንስሐ የምልጃና የምስጋና በዓል በመስቀል አደባባይ እሁድ መጋቢት 8 ከቀኑ 7 ሰዓት ጀምሮ የወንጌል አማኞች ሁሉ በመስቀል አደባባይ በአንድነት እንሰበሰባለን ስለ ምድራችን በእግዚአብሔር ፊት የምልጃ ጸሎት እናቀርባለን ስለ በደላችንም በንስሐ እንወድቃለን በዚህ ሁሉ ውስጥ ደግሞ የበዛልንን ምህረቱን እያሰብን ለአምላካችንና ለመድኃኒታችን ምስጋናን እናቀርባለን የሕፃናት መዘምራን ከተለያዩ አብያተ ክርስቲያናት ከተውጣጡ አንጋፋ የመዘምራን ኅብረቶች ጋር እንዲሁም ከዘማሪ ታዜብ ኃይሉ ከዘማሪ ተከስተ ጌትነት ከዘማሪ ጳውሎስ ተገኝና ከዘማሪ አቤኔዘር ለገሰ ጋር ልዑሉን በአምልኳችን ከፍ ከፍ እናደርገዋለን መጋቢት 8 በመስቀል አደባባይ ያምልኮ መስዋዕታችን ለጌታችን አዘጋጅ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አላ
አንዳንድ ሰዎች ከርቀትም የመሳተፍ ፍላጎት ለምሳሌኛ ማስተዋቂያዎች እንደጋግመን እየሰራን ስላለ የምንከታተለው ነገር አለ ሚዲያው ላይ ከርቀት ከተሞች ተገኝተው የመጸለይ አብሮ የመማለድ አብሮ የነሳውን የመካፈል ፍላጎት አላቸው በሌላ በኩል ፕሮግራሙ ከሰዓት በኋላ ነው አንዳንዶች ደግሞ ምንድን እንዲህ በማለዳ ተነስተን የማይሆንበት ምክንያት ምንድነው እኛ ሁሉ ጊዜ እንዲያነ ነገሮች ስናዘጋጅ አጥቢያዎቻችንን የመዝጋት ልማድ ለምንድነው የማይለመደው የሚል ነገር ያነሳሉ ታች ያለው አማራር በየሎካል ቸርች ምን ነው ጋ ይሄንን አሳይመንት የማይወስደው ለምንድነው በቃ ቀኑን ዘክተን ቀኑንስ ብንል አንዳንድ ጊዜ እኮ መንፈሳዊ ነገር አይደል የሚያገናኘንም ይሄ ያካሉ ነገር ከመሆን አንጻርና እናንተ ወደ ከሳት የወሰዳችሁበት ምክንያት ምንድነው ማለዳስ ብታረጉት አይሻልም ነበር ወይ ብዙ ለመሰብሰብ አዳማ አለ ቢሾፍቱ አለ ሰው መጥቶ የመመለስ ፍላጎትም ስለሚኖር እና እዚህ ላይ የምትሰጠው ነገር ካለ ሁሉ ነገር በአንድ ጊዜ አይሆንም እየቆየ ይሆናል በሚለው እናያዝሽ ሁሉ ነገር በአንድ ጊዜ አይሆንም ቤተ እምነቶች የተለያየ መዋቅር አላቸው የተለያየ ኢንዲፔንደንት የሆኑ ግን በአንድ ትላልቅ ኦርጋናይዜሽንስ የሚገዙ አሉ። ስለዚህ እዛ ጋር የምንወስነው ሰዎች በጣም ጥቂት ነን። በውክልና ባላፊነት ብንመጣም ግን ሄዶ ያንን ለማሳመን ጊዜ ወስዳል። ስለዚህ በየቤተ እምነታችን ያለውን ነገር አሁን ምን አይነት ነገር አለ መሰለ በደንብ ገና የመጀመሪያው አይደል በደንብ ተዋደ ኢምፓክቱን አገራዊ ጥቅሙን ምናምን በሳ ሁሉ አይረዳምና ሁሉ ሳይረዱ አስገድደና አርግብትል የሚፈጠረው ባክፋየር ተመልሰን ወደ መጀመሪያው እንድንሄድ ሊያረጋን ይችላል ስለዚህ ወደዛ እንዳንመለስ የሁሉንም ፍላጎት በሚያሟላ መልክ ሁላችንም ወድ ከሰዓት ፍሪ ነን ያ ስለዚህ አማኙን ማስቸገር ይቀለናል ፐርሰናል አማኙን አሁን በሚዲያና ምን ለውን አማኝ የክርስቶስ አካል ነው ወይ መንፈስ ቅዱስ አንተ ውስጥ አለ ወይ ግድ ይልሃል ወይ የሚባለው ንሱን ማስገደድ ይቀለናል ስለዚህ የአንድነቱ ስራ እንዲ የጠነከረ ሲመጣ ወደፊት እናረጋለን የማድረግ ነገር ይኖራል ያ ብዙ ጊዜ ቅዱሳን እንደምታውቀው በተለይ በእኛ በተለምዶዊው ንግግር ምንለው ግን በአካል ውስጥ ሁላችን ጋር አብረውን ይሄንን ጸጋ የሚካፈሉና ይሄንን ህይወት እየተካፈሉ ያሉት ለእንደዚህ አይነት ነገር ሰፊ ልባላቸው መቼም ቢሆን አደባባይ ላይ አጥቢያ ቤተ ክርስቲያናቶች እንኳን በቤተ እምነት ወይም በትልቅ በካውንስል ደረጃ የተጠራ በህብረቶች ደረጃ የሚጠራውን ቀርቶ አንድ አጥቢያ ቤተ ክርስቲያን እንኳን ስታዘጋጅ ያለ አጥቢያው ሰው ንቅል ብሎ መጥቶ አብሮ የመሳተፍ ልማድ አለ። ስለዚህ እነሱ ይረዳሉ ተስፋ አረጋለሁ የማለዳም ልኳቸውን በጊዜ ጨርሰው ከሰዓት በኋላ ደግሞ ያ እንግዲህ እንደመመሪያ የተሰጠው 5 ሰዓት የትኛውም ቤተ ክርስቲያን የይሁዳ ልኮን መዝጋት አለበት። እቺን እንደመመሪያ ተልቋል። ምክንያቱም ብዙ ቤተ እምነቶች በጠዋት ነው የሚያደርጉት እንደኛ አይነት አርፍደው የሚያረጉት ደግሞ የመጀመሪያውን ፕሮግራም ካደረጉ ካሎንም ዘግተን መምጣትም ምንችል ህዝቡን ሁለት ጊዜ ከመንጣራው ያስ በጣም በፍላጎታቸው እዛው መስቀል አደባባይ እንገናኝ ማለት ይቻላል። ለምሳሌ የኛም ቤተክርስቲያን በቃ መስቀል አደባባይ እንገናኝ ብዬ አሁን እኔ ወስናል። ስለዚህ እዚሁ እናገራለሁ። አዎ እዚሁ አዲስ አበባ ዙሪያ ያላችሁ ተልኮለት ሁለት ቤተክርስቲያን ይሆናችሁ እናንተ በሙሉ እሁድ መጋቢት 8 ሚኖረን ፕሮግራም መስቀል አደባባይ ነው መንገናኘው በሎካል ቸርቻችን ያምልኮ ፕሮግራም እሁድ አይኖረንም ማለት ነው። ልክ እንዲሁ ደግሞ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት አባል የሆናችሁ ቤተ እምነቶች ይሄንኑ ሐሳብ ሁለት ጊዜ ከመናደርገው አንድ ላይ ዘክተን ቀዳሚ ሆነን ለነገሩ ከሰዓት በጊዜ 7 ሰዓት ሻርፕ 7 ሰዓት ጀምሮ በዛ ስፍራ ላይ ቀድመን መተን ቦታም ይዘን እንድናመልክ ህዝባችሁን ቀስቀሳችሁ እንድትመጡ በዚያ አጋጣሚ ይሄንን መልእክት አስተላልፋለሁ።
በጣም ግሩም ሐሳብ ይመስለኛል ይመስለኛል በኔ ሚዲያ ነው ለመጀመሪያ ጊዜ የሚሰሙት ስለዚህ እግዚአብሔር ይስጥልኝ እኔም አክብራይንን ለመናገር እድሉ ስለሰጠኝ ብዙ ጊዜ ሁላችን አንተም ቀድም ተናግራዋል በዶግማ በስርዓት በተለያየ ነገር ሁላችን በብዙ ምን ንግባባባቸውና መሰረት ምን እናረጋቸው ንግሮች አሉ። ካንተ በጣም ወዳቸው ብዙ ንግሮች አሉ። ከዛ መከከል አንዱ ቀዳሚነት በጣም ደስ ይለኛል። አሁን ዛሬ ያርከው አይነት ሌላ ጊዜ ብዙ ማነሳቸው በካውንስል እንቅስቃሴ ውስጥም በወንገላና በትካባቢ በሚፈጠሩ አንዳንድ ነገሮች ላይ ቀዳሚ ሆነ ነገሮችን ለማቅለል ወይም ቶሎ ለምታረጋው ነገር አሃ ክሬዲት መስጠት ተገቢ ይመስለኛልና ለዛ ላንሳል ነገር ግን ተጨማሪ ጥያቄ ላንሳል በተለይ ከዚህ ከነጻነት መዘዝጋ የሚነሱ ነገሮች እና አሁን ቀድም በመግቢያ ላንስተም አንስተዋል በአዋጅ የተቋቋመ ተቋም በማግኘት ከመንግስት ኮን ነው ፌደራል ከመን ነው መንግስት አካል ነጻነን አሁን መብት ተሰጥቶናል ለን መውሰድ እንችላለን እርግጥ ነው ቅርብ ጊዜም አንዳንድ በታችኛው መዋቅር አካባቢ ከመንግስት አካላት የሚደርሱ ጥቃቶች አሁንም በሙሉ አልተቀረፉ በወንጌላውያን በወንጌላማኞች አካባቢ የሚከሰቱ ማለት ነው ከዛ ባሻገር ግን ሰዎች የዚህን የነጻነት ጉዳይ ሲነሳ የነጻነት መዘዝ የሚሉት ነገር መዝሙር ስላለ መዘዝ ያነሳሉ ለወንጌል እንዲያውም ቻሌንጅ ነው የሚያደርገን ተግዳሮት ነው የሚሆነን ነጻ በወጣን ቁጥር ወንጌልን እንረሳለን ሌላውን ነገር ያዝን መጣለን ወደታች ድንኳናችንን በጣም እንቀብራለን ቺካሉን የሚል ነገር ይነሳልና ያወራውን ሐሳብ ሰማብ ወንጌል በስደት ውስጥ ይበዛል ወንጌል በመልካም ነገር ውስጥ ሰዋዊ ካራክተር ይበዛበታል የሚለው ምንም እኮ ከወንጌል ጋር የሚያያይዘው ነገር ያለ አይመስልኝ እኔ በእኔ እምነት ከሰው ስብና ጋር የተያዘ ነው የወንጌል አጀንዳ ጉዳይ ከእግዚአብሔር መለኮታዊ እቅድና ራይ ጋር የተያዘ ነው ስለዚህ አንድ ሰው በመከራ ውስጥ ምን ያህል ኮንሺየስ ይሆናል የሚለው የሰውየው ኮንሺየስ መሆኑ ምንድነው ለበሞትም ለወንጌል ብዬ ምናም ምናም የሚለው የራሱ ውሳኔ ነው አይደለ በሰላምም ቀን ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል አላማዬ ነው ግቤ ነው ህይወቴ ነው ሚል በዛ ልክ ኮንሺየስ ከሆነ ልዩነት የለውም ለሱ ምክንያቱም አሁን ሰው የውጋ ስለሆነ ማለት ነው ከድንጋጤ የተነሳ ነው መሆን የምትፈልገው ከፍራት የተነሳ ነው መሆን የምትፈልገው ለወንጌል ራስን መስጠት የምትፈልገው ወይንስ ከነሙሉ ኃይልህ ከነሙሉ ኃይል ማለት ገንዘብ ኖሮ ነጻነቱ ኖሮ የመቆም ኃይል ኖሮ ከነሙሉ ኃይል ራስን ሰጣል ወንጌል ዞሮ ዞሮ ራሱን ባልሰጠ ሰው አይገለጥም መንፈስ ቅዱስም ሰዎችን ካልወረሰ በሰው ውስጥ አያልፍም ስለዚህ ትልቁ ፖይንት የሰዎቹ የመሰጠትና ያትኩሮት ጉዳይ ነው እንጂ የመከራ ዘመን ለወንጌል በጣም ጥሩ ነው የነጻነትና ያቅም ማግኘት መሰብሰብ ነገሮችን ሴትል አድርጎ መስራት ለምሳሌ ድንኳን ውስጥ ሆነን ስናመልክ ሲያፈርሱብን ከዚህ ጋር ስንነቀል እዛ ጋር ስንተክል እዚያ ካብ ያታምልኩ ተብለን ድንጋይ ሲወረወርብን ስንጣል ስንገፋ የነበረው እሺ አበዛ ነው ህዝቡን በዛው አይነት ድንኳን ነው መቀጠል ያለብን ወደ ሴትል ወዳረገ ማህበረሰብ ወደሚፈጥር አሳሰብና አመለካከት መምጣት የለብንም ወይ ገባ ማህበረሰብ ደሞ ስንፈጥር ማህበረሰብ ውስጥ ባህል አንፈጥርም ወይ ማህበረሰብ ውስጥ ፍትህ አንፈጥርም ወይ ማህበረሰብ ውስጥ በደንብ ሰዎችን ሊረዳና ሊያግዝ የሚችል አካላዊ ድርጅታዊ አቅም አንፈጥርም ወይ አየህ ይሄ ስርዓት መኖር አለበት ካልን ነጻነት ግዴታ ይሆናል ማለት ነው ለምን ማህበረሰብ ለመፍጠር ያንኑ ማህበረሰብ ነው እንጂ በማህበረሰብ ውስጥ መሰደድ ማህበረሰብ እንድፈጠር አያረግም ከማህበረሰብ ውጪ ስለሚያረግ ማለት ነው ስለዚህ አንድ ቦታ ላይ ማህበረሰብ መፍጠር አለብን ያንን ያላቸው ራይ ነው ወሳኝ ምን አይነት ራይ አለ ምን አይነት እንደ ግለሰብ ደግሞ አትኩሮት አለ ሲፈራ ሰው ቀን ሙሉ ሲጸልይ ይውላል ያ ሰው ሲደላው
ትዝላይለው ይችላል ይሄ የትኩረት ጉዳይ ነው እንጂ የጸሎት ጉዳይ አይደለም ለምን የደላውም ሰው መጽሐፍ ሚለው የሚያምን ከሆነ መጸለይ ባለበት ሰዓት እንደ ዳንኤል መጸለይ አለበት አዋጅ ወጣም አልወጣም መጸለይ አለበት ጠገበም አልጠገበም መጸለይ አለበት ስለዚህ መንፈሳዊ ስርዓቶች ከሰውየው ኮሚትመንት ጋር የተያዙ እንጂ ከነባራዊ ከውጨኛው ግፊት ጋር የተያዙ አይደሉም ግን እኛ ከኤክስፒሪንሳችን መጽሐፍ ቅዱስም ከሚነግረን ስንሄድ ቤተክርስቲያን ኢየሩሳሌም ላይ ስትሰደድ አቅም ነበራት ስትበተን ነው ወንጌል የተስፋፋው እንዴ ሆነው እኛም ደግሞ በአገራችን ሲጫኑ ነው ዘየደረስነው እንዲያል ነው እንላለን ግን ቤተክርስቲያን እዛ ጋር አልቆመች ዓለምን መርታለች ማህበረሰብ ፈጥራለች በዓለም ላይ ሁሉ ሊገዛ የሚችል አቋምና ጉልበት የነበረው ቤተክርስቲያን ብቻ ነው ብዙ መንግስታት ባሉበት ብቻውን ወጥቶ የካቶሊክን ኦርቶዶክስን በድሮ ከመለያየታቸው በፊት የነበረው የቤተክርስቲያን አቅም ከዛ ካቶሊክ ሲገዛ የነበረበት አቅም ስትመለከተው የቤተክርስቲያን ታሪክ ነው ሌላ ታሪክ የለንም ወደ ኋላ ስንዞር መናየው ያንን ነው የገላትያ ቤተክርስቲያን እነ ጳውሎስ የሰሩባት የመሰረቷት እንዲናት መሃል ላይ ገብቶ ገላትያ 3 ላይ አዚማና ረገባቹ ፈጥራቹ እንዲወጣቹ ሚለው የራሷ በእኛ በወንጌል አማኞች የሚታመን ሐሳብ አለ በቸርች ላይ ያንን ሐሳብ እናስባለን እንጂ ዞሮ ዞሮ ሩቱ ታሪካችን ላይ ነው የሚመጣውና ቤተክርስቲያን መንግስቶና ማህበረሰብ የፈጠረችበት ከባህል ከብሔር ከምናምን ይወጣ ማህበረሰብ የፈጠረችበት ዘመንም አለ ስለዚህ የግድ እንሰደድ ማለት አይጠበቅብንም በነጻነቱም ውስጥ ቢሆን የራሳችንን አስተዋጽኦ ምናልባት ወደ መጨረሻ ካይ የተጠጋው ነው አንዳንድ ግላዊ ጥያቄዎችን ቀጠሮ ስለሚኖርን ዛጋር አረጋቸዋል ብዙ አሉ ግን እንደው ከተገናኘን አይቀር ባነሳው ደስ የሚለኝ ነገር አለ ለምሳሌ አወሪው ዘላለም ብለን ስናነሳ ሚዲያም አከባቢ ሌላም አከባቢ ላይ ሰዎች ብዙ ጊዜ ወደ ኋላ ሄደው አንዳንድ ጊዜ ምላሽም የሰጣህባቸው ማብራሪያም ደጋግመህ የሰጣህባቸው ጉዳዮች የመነሳት ነገር አላቸው ዛሬም ድረስ ይመስለኛ አወሪው ዘላለምን ስናነሳቸው የሆነ ብቻ የሚነሳ ነገር ያውጣ ታውቃለህ እና አናስተውሳቸው ዝርዝር አናስተውሳቸው አንዳንዶቹ ምላሽ ሰጥተባቸው አንዳንዶቹ ደጋግመህ በመጽሔትም እንደኛም ደሞ እንደዚህና ለብሮ ዛሬም ድረስ ሰዎች አወሪው ዘላለም ሲነሳ ያን ነገር የመነገየውን እንዲያለም ይለው ምናም ይለው ይነሳሉ አው ምንድነው የሰው አይምሮ እግዚአብሔር ፓስተር ቤኒን ያለው ልንገርክ እግዚአብሔር ፓስተር ቤኒን ሲል የሰማሁት ማለት ነው ጌታ እንዲያለኝ ቤኒን ኃጢአት አትስራ ኃጢአት ብትሰራ ሰው ይቅር አይልህም እኔ ግን ይቅር እልሃለሁ ዩ ሲ የእግዚአብሔር ትልቁ ኔቸር ምንድነው ደግሞ ያስበው አንድ ጊዜ ንሳ ገባ በፊቱ ተናዘዝክ ደግሞ ያስበው ነገ በዛ ነው አይነ ነገር እንኳን ስትወድቅ ምን ብሎ ነው እግዚአብሔርም ያስበው አሃ ትናንትም ተውኩል ዛሬ ምናም አይልም አይልም መጽሐፍ ቅዱሳዊ ሐሳብ ነው ሪል ነው ዛሬ ባለህ ጉዳይ ነው ዲል የሚያረግ ዛሬ ባለህ ጉዳይ ነው የሚመጣው እና አሁን ለጥቡ ምንድነው ሪል ንሳ ነው ወይ ሚለው ነው እኔ ንሳ ገብቻለሁ ያልኩ አይደለም እያስረዳው ነበር ያልኩበትን መንገድ ደጋግም ተናግሬያለሁ አዎ እሱን ያልተውበትን ለነግረን የሰው ልጅ አንድ ጊዜ በክፉ ህሊናው ከተያዘ ኢሜጅህን በሌላ መልክ ደግመ ካላሳየው ቀድሞ በያዘው ኢሜጅ ነው የሚያይክ ቀድሞ ባየው ማለት ነው ቀድሞ ባሳዩት መነጽር ባረጉልን ማለት ነው እኔ ድንገት እንዲህ በግል ተላጣውት ይችላል እንጂ ወንጌላማኙ የውስጥ ጸብ በነበረበት ጊዜ በኢትዮጵያ የትኛውም ኮርነር ላይ ፕሮጀክተር ተዘርግቶ አሁን በቲቪ በሚዲያ እኮ አይደለም ያኔ ነው ፕሮጀክተር ተዘርግቶ ማስተምረው ቆራርጠው እንዲ እንትን ልትል የፈለከውን ሳይሆን ሊሉክ የሚፈልጉትን አድርገው ስልጣና ሰጥቷል በየከተማው ነው መለከቁ ፕሮግራም እየተጠሩ ይሄንም ያደርጉ ሰዎች ናዝሬት አካባቢ ነው የኔ ብዙ ፕሮብሌም የተነሳውና ከዛ አካባቢ እየተጠሩ የሚገርም ደግሞ ሲያነሱት እኔ ማለለው
أني ما لهم ناتشون عندنا قديوش كتم أولا يالوجن يستت ندهونو يترجعتو قديوش زلال من دي الله يورا ورا أول مسالي أنت فيسبوك لا يمل تأيك الله كوبلات أفنبر عندنا ايدياوش ناس تقولي نبر زلال سو منفس نيل أني بزوج زي تناقرر سو منفس نو علامن أني أدي سوسو داعمي تولدو منفس ندهون آهون بزي أروجيو سو نتوس مينورو أمنال كزوج إجن أدم منفس نفس أكالي الله ما هونون أمنال بكل النت سو يوم منفس نو نفس الله أكالو ستينورال بيار الله بكل النت أدم مدراوي جيس لونة أكالو أسفل لقى مدر نفس هياونا مجالش او سلونج منفسو كسماي سماي سلون سون ساستمرني ادم بينو مستمر ادم كالو كسماي سماياوي كمدر مدراوي هياونا مجالش او نفس عالو بينو مستمر ودا ديسكي دانسمتا عروجيو سوست يمينور يكزيابير ليش كمنفس دجمني يتولد ادي سوال كريستوس داغم متو إيهننا كالاتشنن ودى كبور سغاوست كي كأير بزي سغاوست بدن قوانوست يمنينور عديس منفس يونا سوال ياسو كبور سغاوستي لبس منفس نبس عقالي نوروال آهون جن عديسو سو بزي سغاوست سلال منفس نو نبسو ممتادست كتلال يعني إيهنو بك آمنتي سو ناس ملكتو مالن نگر جن تقامي نيبزا بقود ديال لارلم زلالم ياو عندان لكزي يو دهال دول لايلو نيال لاني ورا ورا اللي نيال مالت بمالامنو بمالاو كو قود داي مالت أسرد دال نمسالي ستانا ميلون بتليجيناتشن أسرد دي چالو بتليا يو ميديا وچ أسرد دي چالو بسو نغير عرق ديال سووش جن استيل لباتشو منسراتشو لاني كالتك ايارا كله مينور يا تشوس ميمات أو يعنيه أو إنجي زعاج إلاه مني عنده بنتنا قام بتاعه يزاري ولدت عم تكأيره كيونة نجار هون كوكو يالكود كان بري منفساوي يدقتنا لمدكو وده سلامتة وده ليه منفساي درجة لنا ملكتا سلامتة هون رئيسه وشانه ما إلا وده إنجي هي أو يونا سو ما بمنجدنا قالوا تشواد ديسلو ليكير يشلال ليارجي يشلال إيه مالت مسارات هاوية أمنتين الناتمرتين ودهونو بودنوش كير رعلو مالتانل نيتم بودن ودو على عالم ملسمم على كير رمم يلن يم يام محساب نسوم يوكو تال لن يم موكو عال من عالبات كن انتم كان السوايكر دل كسطة هنج عند ليلة تشماري محساب بنا نسادس لن يم تغنان ينايكر يكتمونو ما يري هذا حساب سلونه يا دنات كوتاي دنات دغاغمو اون ميديا لاي بتلاي تيك توك منلو متغبري لاي اندزيوم يوتيوب ماكبابي مبراراوچ يتسطو نو عند عند استماروچون بغلص يوطو دنتن ياستمارو يالبت كوتاي الله اذا مكاكل جن لمثال انت سمي يترال دولاو ميمطال ميلو نغر ستانسالين بنناراسو بياسكوت كوتاي الله زلالم سو عندي كدانا دنوال بلو نو ميامنو ميبان نغر يتكسال وان سيفت اولويز سيفت نا هي دمو سووش لتلايا هيوتاو يالاما زي مدر لاي سينورو لمي غطماچو نغر نصانت يفقدال يميل نغر ينسالنا مبراري مستت يتشال يون يتشال يمجمرى ستيب بفصوم مالام نو گداي نو ي بفصوم مالام نو سل سو كدانا دننتوم بيقنو يفصمه دننتوم كمنفس اسك نفس درس بالو اسك سغا بالو بروسس يميارك سو اندونا اوقال ايهنن تكس بتنبيت ايساياس مراف 10 قطر 17 لاي يمتاغنيو تكس الله انديلا انه قدوسو اسرائيل برهان باندكن كرنشتوننا ساتون يبلال برهان باندكن نو ميلو كنفس اسك سغا يالو جن يلنا كنفس اسك سغا باندك ان يبراو باولوس بلباچن بران يبرا يالو منفساتشلن باندك ان نو سو جيتان تقبلك بز يالت برهان براله بورنا جين ارغا سرا قدسنا منامن بكريستوس بيزانه تقبلك قتلو جن كنفس اسك سغا يالو نو ميلو قالو بتاي كنفس اسك سغا يالو جن يتامم سو اندمي سلل
እንዲሁ ይሆናል የታመመ ሰው እንዴት ነው የሚሰለለው ዛሬውኑ ግርጥጥጥ ክስትት ብሎ አጸም አይመስልም የታመመ ሰው አይተው እንደሆነ ግራጁዋሊ ፕሮሰስ ከነብስ እስከ ስጋ እንደሱ ነው የኛ ደንነት ያለው ስለዚህ ደንነታችን በመንፈስ አንዴ ካገኘን ከዛ ይከተላል አይ እሱም ሊረክስ እንደሚችል እኔ አምናለሁ አሁን ከተማው ላይ ያለው አሳሰብ ምን አይነን አንድ ጊዜ ጌታ ኢየሱስ እንደግላዳኝ ተቀበልክ ከተቀበልክ በኋላ ምንም ነገር ብትሆን ምንም ብታረግ በምንም ውስጥ ብትገባ የተቀበልከው ዘላለማዊ ደነት አይጠፋም ነው አየ እኔ ደግሞ አይ ይጠፋል ይሄ ዘላለማዊ ደነነት ሚጠፋበት ስቴጅ አለው ለምን ፕሮሰስ የሚያረግ ነገር እንዳለ ሁሉ ወደ ኋላ ሜዶ ፕሮሰስ የሚያረግ ነገር አለ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ስትመለከተው ጳውሎስ ስለ ቅድስናና ከምዕራፍ 6 ጀምሮ በመጣው በተሰጠን ጸጋ ላይ መጥቶ ከማምኑ ጋር በማመቻት ካይዳ ተጠመዱ እንዲህ ያለ መጣ ብርሃን ከጨለማ ህብረት የለውም እግዚአብሔር በእናንተ ውስጥ ይኖራል አለና ወንድሞች ይህንን ምዕራፍ 7 ሲጀምር ይህንን የሚያል ተስፋ ካለን እኛ ደግሞ መንፈስንና ነፍስን ከመያረክስ አይደለም ነገር ራሳችንን እየጠበቀን ስለዚህ መርከስ ላይ የሚደርስበት ስቴጅ አለ እኔ አሁን በዚች እንትን እንዲህ ነው ይላል አብራራለህ በሌላ ሰፊ ነገር ላይ እንመለስበታለን ነጥቡ ግን ምን እንደሆነ ታውቃለህ ኢየሱስ ከደምነት በኋላ ጥፋት እንዳለ አስተምሯል ኢየሱስ ማለት ነው ማቴዎስ 7ን አንብበ በደንብ ሊገባ ይችላል ቤቱን በአሸዋ ላይ የሰራ ጌታዊ የሚለኝ ድንቅና ታምር የሚያረግ ምናምን ብሎ ታምር አልሰራንም ወይ ይሉታል እኮ ከዛ በኋላ ሚነግራቸው ነገር አለ ስለዚህ አወዳደቁም ታላቅ ሆነ ይላል ኢየሱስ በሉቃስ ወንጌል ምዕራፍ 12 ሐዋርያት ሲጠይቁት እነኛን አምስት ሻማቸው የኩራዝ ያለያዙ ዘይት ያለያዙ ብሎ አምስቱ ደግሞ ዘይት ያዙ ብሎ የተዘጋጁና ያልዘጋጁ በሚል ያመጣቸዋል አይደለም ከዛ ቀጥሎ ጴጥሮስ መጣና ጌታ ሆይ ይሄንን የምትለው ስለኛ ነው ወይስ ስለሁሉ አለው አየ ከዚህ ታሪክ ቀጥለው ማለት ነው ጌታ ቀድሞ የተናገርኩት ደሆል ጀነራል አሴምብሉን ነው አሁን ግን ለአገልጋዮች ይልና እናንተ ባሪያዎች ብሎ ደግሞ ይጀምራል ጌታችሁ በቤቱ ላይ የሾመው ይላል ልባምና ታማኝ የሆነው መልካም ያረገ ይቀጥላል ይልና ቀጥሎ ግን ምን ይላል ከስር ጌታ ይዘገያል ብሎ ሊበላ ሊጠጣ ሌሎችን ሊያሰቃይ ቢጀምር ጌታው ባላወቃት ሰዓት ይመጣበታል አለና ያንንም ባሪያ ከመሃል አናቱን ይፈልጣው ነው የሚለው ቃሉ ቀጥታ ማለት ነው እድሉንም ከማያምኑ ጋር ያደርጋል ወርዳት ሚንስ ታማኝ ብሎ ሾሞት ቀብቶት የነበረውን ሰው እድሉን ከማያምኑ ጋር ከማያምኑ ተብለው ከሚጠብቁ ጋር ያደርጋል ካለ አሁን እንግዲህ ስለ ኢየሱስ አወራ ከሃይ በላይ ጥቅስ ለነግር ይችላልው ግን ኢየሱስን በተመለከተ አው ሉዝ ሊያረጉ እንደሚችል ማለት ነው ሉዝ ሊያረግ ይችላል የሚለው አመነ ብለ ዳነ ብለ ከዛ ይሄ ድኗል ያልከውን ሰው ኢየሱስ ይጠፋል ሲል ታይዋል ጠፋ የሚለው ማለት ነው ሁለተኛ ጳውሎስ እንግዲህ የአዲስ ኪዳን ሁለት ሶስተኛውን የጻፈ ነው በመልእክቶች ውስጥ ትልቅ የቤተክርስቲያን መሰረት የጣለ ሰው ጳውሎስ ሰው ደምነቱን አረጋግጦ ብሎ ማተም ታትሞ የመዳን ማተም ማለት ነው መንፈስ ቅዱስ ተቀበለ ብሎክ ተቀበሏል ብሎክ ማለት ነው በዚህ ልክ የመጣ ሰው እርግማን በእሳት መቃጠል ይጠብቀዋል ብሎ ክህደት ላይ ሲያስቀምጠው ታል አሁን ሪዝኑ ምንድነው የሚለውን የተለያየ ምክንያት ሊሰጥበት ይችላል ነጥቡ ግን በዛ ልክ ሲያመጣው ታል ሁለተኛ ጳውሎስ አንድ ሰው በጸጋ ዳነ ብሎ አምኖ የጸጋ ወንጌል ነው ብሎ አምኖ አንድ ነገር አድጎ ስር ከሰደደብህ ጸጋ ሊጎልብህ ይችላል ብሎ ኤሳውን ምሳሌ አምጥቶ በብዙም ባቢሎን ሊያገኝ አልቻለም ይለዋል ሊመለስ አልቻለም ይለዋል ዕብራውያን 6 ላይ
ለንስሐ ነኝ መመለስ አይቻለም ብሏል። ቆሮንቶስ ላይ ደግሞ ይነግራቸዋል። አየ ጴጥሮስን ወሰደ። እንግዲህ ጴጥሮስ ነው አሁንም ሐዋርያትን ስናይ ኢየሱስ የእምነታችን ሐዋርያና ራስ የሆነው ጌታችን ነው። ሐዋርያት ደግሞ መሰረት የጣሉ ናቸው። ጴጥሮስን ስታዩ ይሄ ዋና ሐዋርያ ሁለተኛ ጴጥሮስ ምዕራፍ 2 ላይ ምን ብሎ ነው የሚያስቀምጠው? አንድ ጊዜ በጌታችን በኢየሱስ ክርስቶስ ዕውቀት አርነት ከወጡ በኋላ ወደው ኃጢአትን ቢሰሩ ወይንም ወደ ኋላቸው ቢመለሱ ምን ይሆናሉ አለ? ውሻ ወደ ትፋት አሳማ ለመንከባለል ትሄዳለች እንደሚል እንዲሁ ሆኖባቸዋል። እና እነኚህ ዳነን ያሉ ሰዎች ምን ይላሉ አለ? ይጠፋሉ። አየ ይጠፋሉ አለ። እሺ ይሁዳ በመልእክቱ ላይ ተመለከተ። ይሁዳ ደግሞ ስትመለከት ምን አለ? ይሁዳ ሲናገር ልክ እንደ ጴጥሮስ ማለት ነው እነኚህ አለ የሚንከራተቱ ኳክብት ሁለት ጊዜ የሞቱ ይላል። በሌላ ማርኛ ሞተው በጌታ ሕያው ከሆኑ በኋላ እንደገና የሞቱ የሚንከራተቱ ኳክብት ማለት ምን እንደሚታወቃለ? እነኚህ እኮ አገልጋይ ናቸው እኮ ፓስተሮች ናቸው። አንድ ጊዜ እኔ ይሄን ትምህርት ሳስተምር ማለት ነው ፓስተርክ ውሻ ሊሆን ስለሚችል በየተናገረኝ ዘላለም ፓስተሮችን ውሻ አለ ተብሎ አደባባይ ላይ ስሜ በቃ አንድም ጸብ ምክንያታቸው ያ ነው። ግን እኔ አልኩት ምንድነው እንደ እረኛ ያለ ፍርሃት ራሳቸውን ይጠብቃሉ አለ። እንደ እረኛ ናቸው ምን ማለት ነው? መጋቢያን ናቸው። አየ ጌታም እዛ ድንቅ ታምር ሰሪዎች ናቸው። ሐዋርያ ሊሆን ይችላል ነብይ ሊሆን ምናምን ሊሆን ይችላል እኮ እንደዚህ ናቸው ነን ይላሉ። ግን በፍቅር ግብዣቸው ላይ እንደ እድፍ ናቸው አለ። እንደ እድፍ ናቸው እነኚህ የሚወገዱ ናቸው ማለት ነው። ሁለት ጊዜ የሞቱ ከስራቸው የተነቀሉ የሚንከራተቱ ኳክብት ውሃ የሌላቸው ደመናዎች እነኚህ ድነው እንደነበር ያስቀምጣል። ማ ኢየሱስ ጳውሎስ ጴጥሮስ ይሁዳ ራይ መጽሐፍ ዮሐንስ ቀደም ጴጥሮስ ውሻ ያላቸው ከከተማ የትውጪ ናቸው ብሎ ራይ 22 ላይ ከከተማው ውጪ ያሉትም ውሾች እንግዲህ ሐዋርያት የሚያምኑት ያንን ነው ማለት ነው። አስማተኞች አመንዝራዎች ነብሰ ገዳዮች ብሎ ከከተማይቱ ውጪ አሉ ይላል። ዮሐንስ ራይ ላይ ይሄንን ያስቀምጣል። ጌታ ኢየሱስ የገሰጻቸው ቤተክርስቲያኖችም ላይ የሚጠፉ እንዳሉ ይናገራል። ስለዚህ ኦቨርኦል እኔ እንደተረዳሁት በጠቅላላ ከሐሳብ እንደተረዳሁት የመጀመሪያው ነገር እኔ አንድ ጊዜ የዳኑ ሰዎች አይጠፉም የሚል እምነት የለኝም። ያንን አላስተምራለሁ ይልቁን እንደውም ደንነታችሁን ጠብቁ ይያልኩ ያስተማርኩ ነው ይመስለኛል። ከተማው አካባቢ ደግሞ ሌላ ያው አንተ አሁን ሜንሽን አርጋዋል አንድ ጊዜ ከዳናችሁ ደንነት ሴኩር ተደርጓል ሚል ነገርና ይሄንን ምናልባት በሁለት መልኩ አጠራር አድርገን ብንመለከተው የመጀመሪያው አንዳንድ ሰዎች የሚያነሱት ፍርሃትን በአማኞች ዘንድ ይጥላል የሚል ነገር ይሄ ደንነትን ማጣት ማጣት ምክንያቱም አሁን ስትለኝ እኔ አልፈራም ወይ የሚል ሰው ምሳሌ ለማንሳት ያክል ታዲያ ድኛለው እንዴ ብሎ ራሱን እንዳይጠረጥር ከማረግ አንጻር ያማኞችን ህይወት ይፈትናል የሚል ነገር አለ። በዛኛው በኩል ደግሞ የሚነሳው አይ ሴኩር ተደርጓል የተባለው ሰው ደግሞ ለሌላ ህይወት ለፈለገውን ምኞትና አለመኖር እድል ይሰጣል የሚለው አለ። እና አንተ ምናልባት በዚህኛው በኩል ስለሆንክ አማኞች ነፃ ሆነው ታዲያ እንዴት ነው የሚለውን ነገር ማበረታታትም ስላለብን ቅዱሳን ደህንነታቸውን ጠብቀው እንደገና ደግሞ መዳናቸው እንዲፈጽሙ አው የመጀመሪያው ስቴፕ ትምርታችን ነው ምን መስለው ይሄ በደንብ መታወቅ አለበት። ትምርት አንድን ሰው የደህንነቱን ህይወትና ስርዓት መርጦ የመጣውን የደህንነት ስርዓት እንዲጠብቅ አጥብቀ እንደ ጳውሎስ ምትከሰጸው ምትመክረው ምታስተምረው ከሆነ ሰውየው ተጠብቆ ነው የሚኖረው። ምክንያቱም መጀመሪያም የመጣው ለዚህ ስለሆነ አንድ የጳውሎስን ጥቅስ ልንገርህ። ጳውሎስ ምን አለ ጢሞቴዎስን ሲነግረው መልካሙን የእምነት ገድል ተጋደል አለ። ይሄ ጉድ ፋይት ኦፍ ፌዝ
بدم بأمنت متنورون بأمنت متوجون بأمنت متلون قتلوا يذي بأمن الرجال قن عندنا قرد مو أسمر يتهتر رالتن يزلال ميوت أطبق ياس على هيا عون دمو أطبق ياس يتبالو وان ناون قبنو بأمنت منورو بأمنت مادرقو بأمنت مسبقو بأمنت مبلتقو بأمنت مكدسو بأمنت ملون قدلو هالو بأمنت نورو صادق بأمنت بيوتي نور هالا نقرقن يتتر هالت وانا نقرقن هالا يزل عالميون ملي لامارين يا ايه متايو يونيورس هلو تتقللو يالفال سلازي اقزيامير تلقو علامو هلون عديس مادرقنو أنت دمو يزي علامة بزيان كان بفرد كان بكوتاو كان مكسش بميمت عبت كان عند التاملت إهنن ونجيل عطبك يزا نور يلا سلازي من نامة شامي شلا شو نقر وشيلون سووج نتس عنا تاتشو ميك أما نقر عن نقر نقر قن نتس عنا تاتشو بمنفسك دوسوست بغونة هيوات دغونة نستمرال لما سالك سووش لوز النارغالين بلو ميفرو بزي عالم مندن مندن من لوز يارغالو يعلم ميتافا كون يعلم ميالف كون من لوز يارغالو من مارغو يلكونو بزي عالم بأمنت بينورو دغمو بأمنت بينورو ماتو اتف هنن عالم ميمارو تال جيتا يوسي عالو انو من اغرق من عالا سلاني بلو لجون ميستون ومريتون منامن راسون سايكر بايكدا لنا يهونم مالنا انجدي على من الناغن يالن سيلو بيتروس سلانيم لكتو كالا بزي زمن عوم مالتونو بزي زمن ماتو اطف بسما يزلالم هيوت يماغي ما نميل انجي يلقونو بكرستنا اقبا منوركو بزي مدر ماتو اطف منور مالتكونو كمني كمي نوروت بلا دجوتو كمي دستو كمي بالو نگر بلا يقدم اكو قالكو يما چرشوان زمن چرچ بتايات اكو ايه تنقوا الله يهنن هيوت يهنن ساينس يهن تكنولوجي ايه يمت يمتلون كبيتا كريستيان وچي يونهون تسفانا يا عالم وجمبر يسانا چواتا يونه بال politikaw biheru ganzebu haymanotu menamen hullu yitafabal lemin melekhot bemecheresha zemen yale mewur yale nekefa yale fim mechemadel yehonechin kibirt betekristiyan ligelt yetezegajjebetin melekotawi ekedna alama bitayo ahun betekseno menawqaw mecheresha zemen laygin physically and nation عند تولد مالتنا بمال العالم يالا بمنفس قدوس منكات نكتو هلون كغروبة تشكونا مياس قزاو هلون نوملي افسونا عهم بتكسنا مناو قارن يانجيزي يبرتاتو قلبت يتايال نالو يمتايت لا يميدرس يبيتا كريستيان باور يقلتا يانو من يونال هلون كغروبة تشسيل لجيتار لهم جيتار ما بابك اينو አካሉን ነው ከግሩ በታች ያለው መጻት በሆነ ጊዜ መሆኑን ዘላለም በመናወቅ በትላይ መልሱ ሁሉ እስኪገዙለት ሊነግስ ይገባል አሁን ንጉስ ነው እስከመቼ ይነግሳል ሁሉ ከግሩ በታች እስኪገዙ ማስር ማለት ነው አካሉ ስር እስኪገዙ ስለዚህ ቤተክርስቲያን ቀጠሮ ሰጥቷታል ሁሉን የምትገዛበት የህይወት ክብር ላይ ትደርሳለች እዛ ላይ የደረሰችለት ምን ይፈጠራል አሁን በእምነት በሎካል ቸርች ምናምን ነው ምንለው አይደለም አንድ ቀን ነውር ነቀፋ የፊት መጨማደድ የሌለባት ሙሽራዋን እውነተኛ ሙሽራ ይወስዳታል ግን ያቺ ሙሽራ አሁን ባለው አገስገሰስ ነው አንድ ላይ የሚሆነው አይደለም ማቴዎስ ላይ ምን ይላል እስከ መጨረሻ የሚጸና ይድናል ብሎ ከዳነ በኋላ ምን ይሆናል ይላል የዚህ መንግስት ወንጌል በዓለም ሁሉ ይሰበካል በዚያን ጊዜ መጨረሻው ይመጣል የዳነው ህዝብ ነው የሚገርም አሁን ካለው ክርስቲያን ማህበር ውስጥ የዳነ አንድ ወገን ይወጣል ወንድሙን የሚቀበል አካሉን የሚያከብር ቃሉ ላይ የሚኖር የትኛውን ቡድን ውስጥ ሊሆን ይችላል ያ ወገን ምን ይላል
ያመልጥና አካል ሆኖ ይወጣል የዳነ አየ መዳን በብዙ ደረጃ አይደል በቀጣይ በደንብ ተመልካቾችም አንዱ ለታሳብ ይወረወረላል ተስፋ ስለማደርክ አንተም ቃል ስለገባልን ከወር ወይ ከሁለት ወር አካባቢ ላይ ተገናኝተን ድጋሚ ሌሎችን ጉዳዮች ይዘን ፐርሰናል አንተም ብቻ በተመለከቱና አገልግሎት ላይ ብቻ ያሉ ሐሳቦች ላይ እንጫወታለን ዛሬ በአጋጣሚ በዚህ በመጋቢት 8 ሩስ እንገናኝ ግረ መንገድ ያነሳነው ነገር ነው ተመልካችን ይሁን አፒታይዘር ለሚከፍት ይመስለኛል ያው ዘላለም መልክ አለው ታመኝና እቺን አቅመሰናል ያው ቀጣይ እናነሳለን በደንብ ብዙ መነጋገር ስላለብንና እነሱ ላይ ብዙ እንሄድባቸዋለን መጋቢት 8 ሁላችንም በዝግጅት ላይ ነን ያለነው በጉጉት ወተን በአደባባይ በአምላካችን በእግዚአብሔር ፊት በነሳህም በምልጃም በመስጋና መምንሆነበት ይሆናል ብዬ ተስፋ አደርጋለሁ ያውኛ ዝግጅት ላይ ስላለ ሚዲያውም በደንብ እየሰራ ስላለና የመጨረሻ መልእክት ካለህ ላንተ ድምስት ያ መጨረሻ መልእክቴ ምንድነው እንዲህ ፊት ለፊት ያያያችሁ ነው ማውራት መፈልገው የሰው ልጅ በባህሪው እንቅፋት የሚሆንበት ነገር ግለኝነት እና የህብረት ነገር አይወድም ወይንም በግለኝነት መንፈስ ውስጥ እሱ ከሌለበት የሱ ነገር ካልጎላ ምናምን መሳተፍ መተባበር አላማውን መተቸት በተለያየ መልክ ማራገብ ይወዳል እና ከዛ አይምሮ በፍጹም እናንተ የክርስቶስ አካል ሆናችሁ የወንጌል አማኞች ወጣችሁ የትልቁን ስዕል ትልቁን የክርስቶስን አካል ተመልከቱ የክርስቶስ አካል ውስጥ ብልት ብቻውን አካል አይደለም መሆንም አይችልም ስለዚህ የግለኝነት ጉዳይ የአንድ ብልት አፈንግጦ የመውጣት ጉዳይ ብቻ ነው የአካል ጉዳይ ምናስብ ከሆነ ግን የአካል ጉዳይ የሁላችን ጉዳይ ነውና የክርስቶስ አካል ይታያችኋል የክርስቶስ አካል ሚታያችሁ ከሆነ ይሄንን ፕሮግራም በምንም ሁኔታ በምንም ሚስ ማድረግ አትችሉም ስለዚህ እናንተ እዚህ የክርስቶስ አካል በኢትዮጵያ ወንጌል አማኞች ውስጥ ብልት ነኝ አስፈልጋለሁ ለአካሉ ብላችሁ ታምናላችሁ ነህ በቃ የግል ንዴትህን የግል ፍላጎትህን የግል አስተያየት አመለካከትህን ተጠ ዋጋ ክፈል ዋጋ ዋጋ ክፈል ማለት ፕሮግራሙ ላይ ጭራሽ ወንድሞች ጋብዘና ሌላ ምነት የሆኑ ወንድሞች ቢሆኑ ጓደኞች ቢሆኑ መኪና ያላችሁ ከያካባቢያችሁ ሰዎችን ይዛችሁ ቤተክርስቲያን የምትተዋወቁ ሁሉ በአንድነት ውጡ በአንድነት ካላችሁበት አካባቢ ወደዚህ ስፍራ ከየቤተክርስቲያኑ ካምልኮ ፕሮግራም በኋላ ሆ ብለን እንወጣለን ማለት ነው መሪዎች ቤተክርስቲያን የምትመሩ ኮሚቴ ላትሆኑ ይችላላችሁ አስተባባሪ ላትሆኑ ይችላላችሁ ምንም ክፍል ላይ ኖራችሁ ይችላል ግን ከጀርባችሁ ህዝብ አለ እናንተ ህዝቡን ይዛችኋል እናንተ ካልመራችሁ መሪዎች ካልመሩ ምን እንደሚሆን መጽሐፍ ቅዱሳችን ይናገራል አይደል መሪው ግድ የሌለው በቃ ፕሮግራም መኖሩን ማስተዋቂያ ማንናገር ከሆነ በተለይ ደግሞ አስተባብረን አነሳስተን ሰውን ባለቤት እንዲሆን ለጉዳዩ ማናረግ ከሆነ ምንድነው ምንመረው ምንድነው መሪነታችን እዚህ ምድር ላይ የክርስቶስን አካል መወከላችን ምንድነው ትርጉሙ ስለዚህ የግል አጀንዳችሁን የግል ምልከታችሁን ለአንድ ጊዜ ቁጭ አርጉና እስኪ ነው ውጤቱን ነው አደባባይ እንውጣና እስኪ ጸልየን ነው እስኪ ማልደን ነው ስኪንሳ ገብተን እንየው ነገ መንፈስ ሲመጣ አንተን ነው የሚያገኝ ነገ ኃይል ሲመጣ የክርስቶስ ክብር ብርሃን በመድሪቱ ላይ ወንጌል ሲነሳ አንተ ነህ የቃሉ አገልጋይ ስለዚህ ዛሬ ለዛ አገራው ያጀንዳ ተባበር እጅ ለእጅ ተያያዝ ህዝብን ሰብስበና አንድም ሰው እንዳይቀር ይያልክ ጉባኤክ ላይ በዚህ ሳምንት ሙሉ ተናገሩ የመጨረሻው እሁድ ከፊታችን አለ እሱ ላይ አጠንክራችሁ ተናገሩ በየጉባኤያችሁ በሚድል ዊክ ፕሮግራማችሁ አጠንክራችሁ ተናገሩ ወንጌል አማኞች ይሄ አሁን በእግዚአብሔር መንፈስ ፊት ቤተክርስቲያን አላፊነት ምትወስድበት የርምጃ ጊዜ ሆነ አንተ ከክርስቶስ አካል ውጪ አይደለም
أنتنا عندو على في النت يالب بس يا سفرانا الدبابة إلي بعند النت إن الناسز جيتا كسماي برانني لكلنا سماي كفتا من فسكدوس يميك أتلون يتوبي عن تاريك بزاج كم بميهونو يمملس من فسنا لب አዲስ ያረጋው አወራው እጅ ጋር ገነ ማመሰግነው ግሩም የሆነ መልእክት በመጨረሻ አቀርበህልና እንግዲህ እኛም ማህበር አለን አንተ የምትጣቀው የወንጌላን ሚዲያ ማህበር ሚዲያ ሁሉም በዚህ ሐሳብ ላይ ተስማምተው እየሰሩ ነው ያሉት ተከታታይ ፕሮግራሞች በመቅረጽ ማስተዋቂያዎችን በጋራ በማድረግና ምክንያቱም ይሄ የሁላችን ያካል ጉዳይ ስለሆነና አድማጮች መልእክታችንን ይዛሉ ብዬ ተስፋ አደርጋለሁ መጋቢት 8 አዲስ አበባ ላይ ልዩ ጊዜ ኖረናል ቴንክ ዩ ስለጊዜ ተባረክ ጋር ያመሰግናለሁ ተባረክልኝ ስትከታተሉ ያቆያችሁት ኪያሾው ነው ከሐዋርያው ዘላለም ጋር ያርግነው ቆይታ ይሄንን ይመስል ነበር በቆይታችን እንደተነጋገርነው በቀጣይ ሌሎች ሐሳቦችን ይዘን እንደምንገናኝ ተስፋ ተሰጥቷል ስለዚህ በቀጣይ ዝርዝር ሐሳቦችን ሌሎችንም አገልግሎቱንና ህይወቱን በተመለከተ ይዘን ከድጋሚ እንግዳ ምንሆነበትን ጊዜ እናመቻቻለን መጋቢት 8 እንደተነገረው እንግዲህ ልዩ የንስሐ የምልጃና የምስጋና መርሃ ግብር ላይ ሁላችን አዲስ አበባና አዲስ አበባ ዙሪያ ያለን በሙሉ ተገኝተን በዚህ በአምላካችን ፊት እንድንሆን አደራ ማልፈልጋለሁ ሐዋርያው ለሚመሩት ቤተክርስቲያን እንደዚሁም ደግሞ እሳቸው በኃላፊነት ለሚመሩት ህብረት መልእክታቸውን አስተላልፈዋል ውድ ማለዳን ዘክተው ሁሉም መስቀል አደባባይ ለመገናኘት ስለዚህ ይሄንን የምትመለከቱ መሪዎችም እናንተ ኃላፊነት መውሰድ በመትችሉበት ቦታ ላይ ኃላፊነትን በመውሰድ ሁላችን ሰው ሁሉ እንዲመቸው ለማድረግ አንድ ጊዜ 7 ሰዓት ላይ ቀደም ብሎ ለመገናኘት መዝጋት የሚያስችል ኃላፊነት ያላችሁ ሰዎች ይሄንን ኃላፊነት ከሐዋርያው እንድትወስዱና ይሄንን ደግሞ እንድታረጉ የዝግጅት ክፍላችን ጥሪ ያስተላልፋል በቀጣይ ከሌላ እንግዳ ጋር ተብቃችኋለሁ እንደምታውቁት አዘጋጅ የማቀርብላችሁ አቤት አደለ ኪያኔ መልካም ጊዜ